ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ዳይሊ ዝግጅታችንን ይዘን ቀርበናል። ከዝግጅቱ ጋር ታጅሮ ላምቤቦ፣ ያዕቆብ ያታንና ወንድማገኝ ማቴዎስ ቆይታ እናደርጋለን። በዛሬ ቆይታችን ሰፋ ያለ ውይይት፣ ምክክር የምናደርግባቸው ርዕሰ ጉዳዮቻችን እዚህ ስክሪን ላይ የምትመለከቷቸው ናቸው። ተቃውሞ የገጠመው የህወሓት ጉባኤ፣ ደብረጽዮንና ጌታቸው ፍጥጫና ፍጻሜ፣ የብልጽግና ሴራና አደገኛ ውጤቶች በሚል ርዕሰ ጉዳዮች ዙሪያ ነው ውይይት ምክክር የምናደርገው። እስከ ፍጻሜ ከኛ ጋር እንድትቆዩ ሁላችሁንም በአክብሮት እንጋብዛችኋለን። ሀሳብ፣ አስተያየት፣ ጥያቄ እና ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን ልታደርሱ ትችላላችሁ። ዘወትር ወዳችሁ መርጣችሁ ስለምትከታተሉን ከልብ እናመሰግናለን። ቻናላችንን ሰብስክራይብ ላይክ አድርጉ። የዘወትር ዝግጅታችን እንዳያመልጣችሁም በፍጥነት እንደርሳችሁ ሰብስክራይብ ላይክ ሼር አድርጉ። ለዚህ ሁሉ ከልብ እናመሰግናለን። አሁን በቀጥታ ወደ ዝግጅቱ እናልፋለን። ያዕቆብ ወንድማገኝ እንዴት ናችሁ? እግዚአብሔር ይመስገን። ሰላም ናችሁ ወይ? ታጁና ወንድማገኝ እንደምን ቆያችሁ? የተከበራችሁ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ። እንግዲህ ዝግጅታችን መጀመር እንችላለን። ወደ እናንተ መልሻለሁ። ሰላም ያዕቆብና ታጁራ፣ እንዴት ዋላችሁ? ሰላም አድማጭ ተመልካቾቻችን፣ ያው በእኔ በኩልም መጀመር እንችላለን። ታጁ መልካም፣ አመሰግናለሁ። ያዕቆብና ወንድማገኝ እንግዲህ የዛሬ ዝግጅታችንን ጀምረናል። የዛሬ ዝግጅታችን እንግዲህ እንደ ወትሮ ሁሉ የትግራይ ክልል ጉዳይን እንዲሁም ከሀገሪቷ ጋርም በቀጥታ እያያዛል። ይህን ጉዳይ አንስተን ነው ሰፋ ያለ ውይይት ምክክር የምናደርገው። ይኸውም እንግዲህ ሰሞኑን የፌደራል መንግስት ወይንም ብልጽግናና የትግራይ ክልል መንግስት ህወሓት ከፍተኛ የሚባል ፍጥጫ ውስጥ ናቸው፣ ክርክር፣ ውዝግብ ውስጥ ናቸው። በተለይ ዳግም ሌላ አዲስ ጦርነት ይቀሰቀሳል የሚል ስጋትም እየታየ ያለበት እውነት ነው። ይኸውም እንግዲህ ህወሓት ጉባኤ አደርጋለሁ እያለ ነው ያለው፣ በአንድ ማለት ጠቅላላ ጉባኤ። ብልጽግና ደግሞ ጉባኤ ማድረግ አትችልም፣ እንደ አዲስ ፓርቲ ሆነ መመዝገብ አለብህ፣ ሳትመዘገብ አዲስ እውቅና ሳታገኝ ጉባኤ የምታደርግ ከሆነ ወደ ሌላ ጦርነት እንገባለን የሚል ማስፈራሪያ፣ ዛቻም እየሰጠን ያለው። ህወሓት ደግሞ በተደጋጋሚ ለምርጫ ቦርድም ለጠቅላይ ሚኒስትር ቤትም እንዲሁም ለፍትህ ሚኒስትርም በጻፈው ደብዳቤ በአስቸኳይ የህወሓት የነበረውና የቀደመው ህልውና ያለ አዲስ ምዝገባ ይሰጠን ይመለስልኝ የሚል ተደጋጋሚ አቤቱታ፣ ቅሬታ እያቀረበ ያለበት ወቅት ነው። ከዚህ ወጣ ብለን ደግሞ ወደ ትግራይ ክልል ስንመለስ እንግዲህ እንደ ክልል ጊዜያዊ አስተዳደሩና ህወሓት ከፍተኛ የሚባል መቃቃር ውስጥ ገብተው ያሉበት ወቅት ነው። በተለይ የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳና እንዲሁም የህወሓት ፕሬዚዳንት ወይንም ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከፍተኛ የሚባል ፍጥጫ ውስጥ ናቸው፣ ውዝግብ ውስጥ ናቸው። የውዝግቡ መነሻም እንግዲህ በጌታቸው የሚመራው ኃይል ወይንም የክልሉ ጊዜያዊ አስተዳደር በዚህ ወቅት ጉባኤ መደረግ የለበትም ብሎ ያምናል፣ ወይም በዚህ ደብረጽዮንና ከህወሓት ከፍተኛ አመራሮች ጋር ውዝግብ ውስጥ አለ። ህወሓት መሪው ደብረጽዮን ገብረ ሚካኤል እና ሌሎችም ጉባኤ መደረግ አለበት፣ ጉባኤ መደረግ እንዳለበት ሆኖ በአስቸኳይ ህልውናው መመለስ አለበት የሚል እጅግ በጣም የከበደ አቤቱታም ቅሬታም እያቀረቡ ነው፣ ፍጥጫም ውስጥ ናቸው። ነገሩን በሁለት መልክ ማየት ይቻላል። ፌደራል መንግስትና ህወሓት በግላቸው የገጠሙት ፍጥጫ በምን መልኩ ነው መታየት የሚችለው? ከዚያ ውጭ ደግሞ ህወሓት በራሱ እዛው ውስጥ የፈጠረው ሽኩቻ ስነጣጠቅ በምን መልኩ ነው መታየት የሚገባው መታየት ያለበት ጉዳይ ነው ብዬ ነው የማስበው። ይሄ የሆነ ባለበት እንግዲህ እንደ መረጃ እየወጡ ያሉት ትግራይ ክልል ውስጥ ካሉ አንዳንድ ዞኖች፣ አንዳንድ አካባቢዎች በዚህ ወቅት ምንም አይነት ጉባኤ መደረግ የለበትም የሚል ተቃውሞ እያቀረቡ ናቸው። በተለይ ወደ ደቡብ ትግራይ አካባቢ እየወጡ ያሉ መረጃዎች የሚያመላክቱት በዞኑ ደቡብ ትግራይ ዞን የሚገኙ 14 ወረዳዎች እንግዲህ አሉ። ከነዚህ 14 ወረዳዎች 12 የሚጠጉት በዚህ ወቅት ፓርቲው ምንም አይነት ጉባኤ ማድረግ የለበትም የሚል ውሳኔያቸውን አሳልፏል ወይንም እንዳይካሄድ ወስነዋል። ከዚህ በተጨማሪ ሌሎችም አካባቢዎች የሚገኙ ደቡብ ምስራቅ ዞን እንደርታ ወረዳ የሚገኙ ነዋሪዎችም በተለይ የምክር ቤት አፈ ጉባኤ የሆኑትም በዚህ ወቅት ምንም አይነት
ጉባኤ መደረግ የለበትም ጠቅላላ ጉባኤ መካሄድ የለበትም የሚል ውሳኔ በምክር ቤታቸው አሳልፈዋል። ሌሎችም አካባቢዎች፣ ቀበሌዎችም፣ ወረዳዎችም ተመሳሳይ ውሳኔዎች እየተላለፉ መሆናቸውን ያገኘናቸው መረጃዎች ያመለክታሉ። ለዚህ እንግዲህ እንደ ምክንያት የሚያቀርቡት የትግራይ ህዝብ እጅግ በጣም አስቸጋሪ የሚባል ወቅት ነው ያለው። ስለዚህ እንደዚህ አይነት ችግር ውስጥ ባለበት ሰዓት ይሄን ጉባኤ ማካሄድ ምንም ፋይዳ የለውም። ለህዝብ ሊያመጣ የሚችለው ጥቅም በግልጽ አይታወቅም። ስለዚህ ከህዝቡ ችግር አንጻር በዚህ ወቅት ህወሓት ሰዎች በአጠቃላይ ህወሓት ባለስልጣናት፣ ጠቅላላ ጉባኤ አባላትም፣ ማዕከላዊ ኮሚቴ አባላትም፣ ስራ አስፈጻሚ አባላትም ጉባኤ መቀመጥ የለባቸውም ይላሉ። በሌላ ጎኑ ደግሞ በአሁኑ ሰዓት ህወሓትም በራሱ የጀመረው የውስጥ ሽኩቻ መሰነጣጠቁ ሳይስተካከል ቦታ ሳይዝ ቁጥጥር ኮሚሽንና ማዕከላዊ ኮሚቴ በዚያ ልክ ሳይግባባ ጉባኤ ለማድረግ መጓዝ ፓርቲውንም ሊያፈርስ ይችላል። ከዛም አልፎ ደግሞ ክልሉንም ህዝቡንም አደጋ ውስጥ ሌላ ችግር ውስጥ ሊከት ይችላል። ስለዚህ በዚህም ጋር ችግሩ ቶሎ መፈታት አለበት። በአጠቃላይ የፓርቲው ስርዓት ማዕከላዊ ኮሚቴ አባላትም ቁጥጥር ኮሚሽንም እነዚህን ችግሮች ሳይፈቱ ወደ ጉባኤ መግባት ችግሩን ያወሳስበዋል፣ መለያቱን ያሰፋዋል። ስለዚህ ይህን ችግር መጀመሪያ መቅረፍ አለባቸው የሚል ምክንያት እያቀረቡ ናቸውና ምክንያቶቹ በእርግጥ አሳማኝ ይመስላሉ። የደብረ ጽዮን ክንፍ ይቀበለዋል አይቀበልም አይታወቅም፣ አሳማኝ ይመስላሉ። ከዚያ ወጣ ብለን ደግሞ እንደ ፕሪቶሪያ ስምምነት ካየን ከተመለከትን በአሁኑ ሰዓት የህወሓት ህጋዊ የቀድሞ ህልውና የመመለስ ጉዳይ ጊዜ ሊሰጠው የሚገባ ጉዳይም አይደለም። ከፕሪቶሪያ ስምምነት ጋር አብሮ ሊፈጸም የሚገባ ሊካሄድ የሚገባ ጉዳይ ነው። ይሄ ባለበት ደግሞ ይቆይ የሚለውን በራሱ ሌላ አከራካሪ ጉዳይ ሆኖ ይመጣል። ስለዚህ ህወሓትም እንደ ህወሓት ይህን ጉዳይ እንዴት ነው ማኔጅ ማድረግ የሚችለው? የትግራይ ህዝብን በራሱ ደግሞ እንዴት ነው ላይ መከታተል ከቻለም ደግሞ መቆጣጠር ከቻለም ምክረ ሀሳብ ሊሰጥና አካባቢውንም ድርጅቱንም ሊያረጋጋ የሚችለው የሚለው አንኳር ጉዳይ ነው። እንግዲህ መነሻችን የምናደርገው ከዚህ ነው። ከዚህ ሁሉ እስኪ መጀመሪያ እንዴት ነው የምታዩት በትግራይ ክልል ውስጥ ህወሓት ውስጥ ያለው ከዚያ ውስጥ ህዝቡ እየሰጠ ያለውን ምላሽ፣ ሌሎች መዋቅሮች እዛ አካባቢ ያሉት እየሰጡት ያለውን ምላሽ እንዴት አያችሁ? እንዴት ተመለከታችሁ? እስኪ ያዕቆብ ካንተ እንጀምር። እሺ፣ የትግራይ ክልል ውስጥ ያለው እኔ እንደሚመስለኝ እኔ ስጠብቅ የነበረው እንዲህ አይነት መከራ ውስጥ ያለ ህዝብ በዚህ አይነት በዚህ ደረጃ ዓለም አቀፍ ደረጃ የታወቀ መከራ ከሁለተኛ ዓለም ጦርነት በኋላ እጅግ የከፋ ጦርነት የተካሄደበት እና ለዚህን ያክል ምስቅልቅል የተዳረገ ህዝብ እንደው በፖለቲካ ጉዳይ አሁን ተለያይቶ ምንም እንበለው መነሻ ስልጣንም ይሁን ሌላም ነገር ይሁን ቅንጦት ይመስለኛል። እኔ በዚህ ሰዓት በዚህ ጉዳይ ላይ እንደዚህ መጨቃጨቅ እና ይሄን ያህል ሚሊዮን ተፈናቃይ በጉያው አቅፎ ሜዳ ላይ ህዝብ በተበተነበት የሚቀምስ የሚላስ አቶ አሸንዳ ስር በሚያድርበት ማለት በዳስ ዩኤን በሚያካፍለው ዳስ የሸራ እንትን ውስጥ በሚኖርበት ቤተሰብ ተበታት ነው ያህል መስዋዕትነት የከፈለ ህዝብ እያንዳንዱ ገና መርዶ ራሱ አልወጣላቸውም። ሀዘኑ ራሱ አልጨረሱም እና በረሃብ ሰው በየጊዜው እየሞተበት ያለ ህዝብ በሺዎች የሚቆጠር እንግዲህ አሁን ሪፖርት እየተደረገ አይደለም ሰሞኑን ኦፍኮርስ፣ ግን በጣም በርካታ የረሃብ እንትን እንዳለ ነው መረጃ እንዳለ ነው። ረሃብ አለ በጣም በትግራይ ክልል። ህገ ወጥነት በጣም በተስፋፋበት የህግ በላይነት ተሸረሸረበት በዛ ማዕከል ውስጥ ሆኖ እንግዲህ ሰው ስለ እንትን ይነጋገራል። ሰው አሁን እኔ ትክክል ነኝ አንተ ትክክል አይደለህም ያንተ ይሻላል የሚል የፓርቲ አካሄድ በጣም ይገርማል። እና ደግሞ በሌላ በኩል ለህዝብ አለ ይሄ ውስጥ ሆኖ ለዚህ ህዝብ በጣም ያሳዝናል። እና እኔ ይህንን ነገር ሳይ እውነቴን ነው የምልህ ልብ ይሰብራል፣ ያሳዝናል። ለዚህ ዋጋ የከፈሉ ዜጎች እነኛ አሁን ያሉ ባለስልጣናት እንድተርፉ ብለው እነሱ እግራቸውን እጃቸውን የሰው እግራቸውን የሰው አይናቸውን የሰው ህይወታቸውን የሰው ለግላጋ ወጣቶች በሺ የሚቆጠሩ ለግላጋ ወጣቶች አሁን ያሉት ባለስልጣናት ጌታቸው ረዳ ምን በለው ደብረ ጽዮን ገብረ ሚካኤል ምን በለው
እነሱ ከነ ሙሉ እጅ እንዲገኙ ከነ እግራቸው እንዲገኙ ከነ አይናቸው እንዲገኙ በህይወት እንድኖሩት እነኚህ ወጣቶች ራሳቸውን አስቀድመው ፈንጂ ላይ በመውጣት ነው ለዛሬ ያበቋቸው። ለዚህ ይሄን ማሰቢያ የነበረባቸው ይመስለኛል። አሁን ይሄ በጣም ያማል ስታስበው። ይሄንን ያህል ዋጋ የከፈለን እንግዲህ ህዝብ ከክልሉ ውጭ ያለውም የከፈለውን ይሄን ሁሉ እንትን ብሎ ዛሬ ላይ በማይመስል ነገር አይመስልም። እና እኔ በጣም እንደሚያሳዝነኝ ነው ውስጤ የሚሰማኝ፣ ደስታ አይሰማኝም ይሄን ሳየው። እውነቴን ነው የምልህ ለትግራይ ህዝብ በጣም አዝናለሁ። በዚህ ይሄ አይነት ሁኔታ እሱ ላይ ሲፈጸም በተለይም እሱ ዋጋ ለከፈለላቸው ማለት አላማው እንዲህ ሲሆን አላማው እንዲህ ሲበተን እያየ በአይኑ ፊት አላማው ሲበተን ሲያይ እኔ በጣም ነው እንትን የምለኝ የሚያሳዝነኝና አሁን ስታይ ጥሎ ያለው በእንትን መሐከል ነው እንደሚመስለኝ ማለት ነው። እኔ ጥሎ ያለው በጊዜያዊ መንግስትና በህወሓት መካከል ሳይሆን እንደዛ አይደለም እኔ የምወስደው በህወሓትና በጊዜያዊ መንግስት አስተዳደር በኩል አይደለም። ይሄ ማለት በፈጻሚ ወይም ደግሞ በተቆጣጣሪ መካከል አይደለም፣ ግን ብዥታዎች አሉ። ስለዚህ በህወሓት ውስጥ ነው የተፈጠረው። ምክንያቱም እዛም ያለው ህወሓት ነው፣ ጊዜያዊ አስተዳደር ውስጥ ያሉ ህወሓቶች ናቸው፣ እንደገና ደግሞ ከዛ ውጭ ያሉ ህወሓቶች ናቸው። ስለዚህ በሁለት ህወሓቶች መካከል የተፈጠረ በህወሓት ውስጥ የተፈጠረና አሁን እኔ የሚሰጡ መግለጫዎችን እየተከታተልኩ ነበር። በክልሉ ለምሳሌ የህወሓት ቃል አቀባይ እየሰጠውን መግለጫ አይቻለሁ። እንደገና ደግሞ የጊዜያዊ አስተዳደሩ ቃል አቀባይ የሰጠውንም አይቻለሁ ለአንድ ግል ሚዲያ። እነኚህን ስታይ ነገሩ እኛ ከምንለው በላይ የጠለቀ መሆኑን ነው ልዩነት። ተመግለጫዎቹ ስታይ እኛ ከምንለው በላይ እንደው የስልጣን ብቻም አይደለም። አሁን እኔ የጊዜያዊ አስተዳደሩ ቃል አቀባይ እዳይ ሀለፎም የሚባለው ለአንድ ግል ሚዲያ የሰጠውን መግለጫ ሰምቼ ዋና ዋና ነጥቦችን ስታይ እንትን አይደለም። አሁን እኛ እንደምንለው የስልጣን ጉዳይ ደግሞ የዛ መፈጸም አለመፈጸም ጉዳይ ከዛ የጠለቀ ነው። ልዩነቱ ጠለቅ ያለ ነው እና በጣም ሰፊ እና አጠቃላይ ፓራዳይም ሺፍት የንት የአሳሰብ ትግል ነው ያለው ውስጥ። በቃ አንዱ ካምፕ ለውጥ የሚፈልግ ኃይል እየመጣ ነው ህወሓት ውስጥ ማለት ነው። ለውጥ የሚፈልግ ኃይል ይሄ ነው ማለት ነው። ረዳይ ለውጥ የሚፈልግ ኃይል አለ። ምክንያቱም እሱ ያለው ምንድን ነው ህወሓት ያነ ሲቀረጽ ከአስርተ ዓመታት በፊት ወደ ትግል ሲገባ የነበረው ነባራዊ ሁኔታና ዛሬ ያለው የዓለምም የአፍሪካ ቀንድም የኢትዮጵያም ነባራዊ ሁኔታ በፍጹም ተቀይሯል። ስለዚህ በዛ ዘመን አሳሰብ የተቀረጸ የፖለቲካ ፕሮግራም በዛ ዘመን አሳሰብ የተቀረጸ ርዕዮተ ዓለም እሱ ላይ እንደ ዶግማ ይዘን እስከ ዛሬ ድረስ መቀጠል ተገቢ አይደለም ነው። ለውጥ እንፈልጋለን የሚል አቋም አለኝ ነው በግልጽ። ለውጥ እንፈልጋለን። አሰላለፍ ተቀይሯል። ነባራዊ ሁኔታ ተቀይሯል። በአፍሪካ ቀንድም በዓለም አጠቃላይ ፖለቲካ ሁኔታ ተቀይሯልና በድሮ እንደዛ መቀጠል ያለብን አይመስለኝም። ይሄንን አንስተናል ነው። ይሄንን ስናነሳ ድርጅት ልታፈርሱ ነው እየተባልን እንፈረጃለን ነው ያለው። ይሄ ለውጥ ስንል ሰው በጣም ከባድ ነው ማለት ነው። የአሳሰብ ለውጥ ነው ያለው እንጂ እንትን አይደለም። አንድ ይሄ ነው እዛ ውስጥ ያሉ አሉ። እሱ ብቻ አይደለም፣ አቶ ረዳይ ብቻ አይደለም። ብዙዎቹ እንደዚህ ፍራስትሬሽን ይታያል በትግራይ ወጣት አካባቢ። ምን አመጣለን? ለምሳሌ የብሔር ብሔረሰብ መብት ብለን ታግለን ህገ መንግስትን አጸድቀን ጠብቀን ዋጋ ከፍለን 27 ዓመት መስዋዕትነት እየከፈልን ህገ መንግስቱን ጠብቀን ለሌሎች ብሔሮች እኩልነት አበክረን ሰርተን ዋጋ ከፍለን ምን አገኘን? መጨረሻ ለትግራይ ህዝብ ምንድነው ፋይዳ? ምንድነው ያመጣው ለትግራይ ህዝብ? ስለዚህ ወጣቱ እየጠየቀ ነው፣ በጣም እየጠየቀ ነው። ምንድነው አሁን ያለው ህገ መንግስት ለትግራይ ያለው ፋይዳ ምንድነው? ምን ጠቀመ? ይሄ ነው እየጠየቀ ያለው ወጣት እኮ ይጠይቃል። ምንድነው ህገ መንግስቱ ለትግራይ ክልል ምንድነው ጥቅሙ? ትግራይን ጎዳ ወይስ ጠቀመ? በጣም እንትን አላቸው፣ ጥያቄ አላቸው ወጣቶች። አይ ማን ነው ሰው ከእንትን የጠለቀ ነው፣ ከስልጣን በላይ የጠለቀ ነው። አሁን ለክርክር እንደዛ ፖዚሽን ለማድረግ እንትን ይገለጻል። ምክንያት ሲገለጽ
ከለስልጣን ለመቆየት ነው ከጠያቂነት ለማምለጥ ነው እና ይሄ የክርክር ፖዚሽኖች ናቸው። ግን ጠለቀ ለስልጣን ምክንያቱ በጣም ከዛ የጠለቀ ነውና እኔ አሁን ይሄ በህወሓት መካከለ ተፈጠረ የሚለው ከዚህ ያሳሰብ እንትን ስለሆነ ነው። ወደ ያሳሰብ አንድነት ሊያመጡ አልቻሉም። ምንድነው አግራቬት ያደረገው? አባሰው ምንድነው? ይሄ ነገር ወደዚህ ያመጣው ምንድነው ብለህ ስታስብ አሁን ምንድነው ከፕሪቶሪያ አግሪመንት በኋላ የሚገርመው ማለት ነው። የፕሪቶሪያ አግሪመንት በነገራችን ላይ የኢትዮጵያን ፖለቲካ በመሰረታዊነት የቀየረ ነው ብለን መውሰድ ይችላል። የፕሪቶሪያ ስምምነት በመሰረታዊነት የቀየረ ነው ብለን መውሰድ ይችላል። ኢፌክቱ በጣም ከባድ ነው። ኢፌክቱ ፖለቲካል ኢፌክቱ ነው። ለምንድነው ልክ እንደተፈረመ ያ ጥምር ጦር የተባለው የብልጽግና ጦር አለ እስከ ኤርትራ የሚያጠቃልለው እሱ ተበተነና እርስ በርስ የተጀማመረው በፕሪቶሪያ ምክንያት ነው። ስለዚህ ያን ጥምረት በተነ ይሄ ጥምር ጦር የሚባለው ፕሪቶሪያ እርስ በርስ እንትን አላቸው አንድ ባል አላቸው ማለት ነው። ፕሪቶሪያ ፖለቲካሊ እነሱ አንድ ላይ የማይገናኙ ኃይሎች አንድ ላይ ተሰልፈው አንድ የጋራ ጠላትን ለመምታት የተሰለፉትን ኃይል በተናቸው። ይሄ ፖለቲካ ለውጥ ነው ያመጣው፣ አስተላለፍ ለውጥ አመጣ በኢትዮጵያ። በሌላ በኩል ደግሞ አሁን ስታይ ህወሓትም ውስጥ የራሱ ኢፌክት አመጣ። ለትግራይ ህዝብ ይጠቅማል ብሎ እንትን ሲደረግ አሁን ህወሓት ላይ ኢምፓክት አመጣ። እንዴት አመጣ? እንዴት ኢምፓክት አመጣ? መጀመሪያ ይሄ ጊዜያዊ መንግስት የሚባለው አሁን ህወሓት እንዳይቆጣጠረው መቆጣጠር አይችልም፣ በዳይሬክት ላይ አይችልም፣ ብቻውን መቆጣጠር አይችልም። ስለዚህ ከህወሓት ውጪ የሆነ ምንም ኃይሉ አነስተኛ የሚሆን ዋትኤቨር ኢት ኢዝ ሌላ አካል ተፈጠረ ማለት ነው። ትግራይ ላይ ጋቨርን ያ ነው። ምንም አይነት አቅሙ ትንሽም ይሁን ትልቅም ይሁን አሁን የህወሓትን ስልጣን የሚገዳደር በቃ በቀጥታ ለአንተ ልታዘዝም የሚል ስሜት ያለው ማለት ነው። ምክንያቱም እኔ የተፈጠርኩት በፕሪቶሪያ ነው፣ ተጠሪነቴ ለፌደራልም ጭምር ነው፣ ለኢንተርናሽናል ኮሚኒቲም ጭምር ነው ብሎ የሚያስብ ኃይል ነው የተፈጠረ። ስለዚህ ህወሓትን የሚገዳደር አካል ተፈጥሯል። ይሄ ከዛ ነው የሚወለደው። ቻሌንጅ መደራረግ መጀመር፣ ቻሌንጅ መደራረግ ድርጅት መጀመሪያ በህወሓት ዳይሬክትሊ የተሾመ አካል ቢሆን ህወሓት አበጥራ እንትን ታደርጋለች፣ በቃ በአንድ ጊዜ ገምግማ ታስተካክለዋለች አይደል? እንደዛ ነው የምታደርገው። እንትን ቢሆን በራሷ በህወሓት ቢሾም ኖሮ ማለት ነው ሙሉ አሁን ሙሉ ቁጥጥር የላትም 100% የህወሓት አይደለም። ስለዚህ ያ ሪሌቲቭ ኦቶኖሚ ይሰማዋል፣ ያ አካል አንጻራዊ ነፃነት ይሰማዋል። ከዛ መነሻ እንግዲህ ምንድነው ውድድር የተጀመረው መሰል አንድ የጊዜያዊ አስተዳደሩ ባለስልጣናት አዲስ አበባ ሲሄዱና አብይ ጋር ሲነጋገሩ እንትን ይፈጠራል። በህወሓት ዘንድ ምን ተነጋገራችሁ፣ ለምንድን ነው ብቻችሁን ሄዳችሁት የሚል ስሜት ይፈጠራል። እየዶለታችሁ የሆነ ነገር እያደረጋችሁ ነው የሚል ጥርጣሬ ይፈጠራል። እነኛ ሲሄዱ ደግሞ ህወሓት ደግሞ ከአብይ ጋር ሲነጋገር ከፌደራል መንግስት ጋር እንደገና በዛኛው በኩል እንትን ይፈጠራል፣ ጥርጣሬ ይፈጠራል። በእርግጥ ጥርጣሬ እየፈጠረ የነበረው ማን ነው? አሁን በረዳይ ሀለፎም መግለጫ መሰረት ይሄ ህወሓት ውስጥ ያሉ ሰዎች እናንተ ከሃዲ ናችሁ፣ ብቻችሁን ከእንትን ጋር ለምን ትገናኛላችሁ ከፌደራል መንግስት ጋር የሚል ክስ ያቀርብብናል፣ ይፈናል ነው የሚሉት። እነሱ ሲሄዱ ግን ህወሓት ከእንትን ጋር ተነጋገረች ይባላል። ህወሓት ደብረጽዮን ሄዶ ከአብይ ጋር ሲገናኝ ህወሓት ከፌደራል መንግስት ጋር ንግግር ጀመረች ተብሎ ይገለጻል፣ ተገናኘች ተብሎ ይገለጻል እንደ ጥሩ ዜና። የጊዜያዊ መንግስት አካል ሄዶ ሲያገኝ ግን እንደ ጌታቸውም ቢሆን አገር ልትሸጡ ነው፣ ለምን ሄዳችሁ እየተባል እንፈረጃለን። ሶ አሁን እዚህ ጋር ፉክክር ነው፣ ማን የበለጠ ለእንትን ይቀርባል ወይም ደግሞ እኔ ሳላዝህ መሄድ የለብህም የሚል ስሜት አለ ማለት ነው። በህወሓት በኩል እኔ ሳልፈቅድልህ ድርጅት ነኝ፣ ክልሉ የሚመራ ድርጅት ነኝ፣ ፓወር ያለኝ እኔ ነኝ፣ ከእኔ ውጭ መሄድ የለብህም የሚል ስሜት አለ ማለት ነው። ስለዚህ ሽኩቻ ነው ያለው እዚህ እና በዚህ ሁለቱም እንግዲህ በዚህ አይነት ፉክክር ውስጥ ገብተው እንግዲህ ምንድነው የማስፈጸም አቅም የላቸውም። አሁን የሚገርመው ማለት ነው የሚያሳዝነው ፓርት ሁለቱም እኩል ተዳክሞ ነው ያለው። ያለው ነባራዊ ሁኔታ ይሄ ነው። መሬት ላይ ሁለቱም ህግ ማስከበር ይሄ ቲዲኤፍ አለ፣ የትግራይ መከላከያ ጸጥታ አካል አለ አይደል? እሱ ብቻ ነው ትንሽ እንትን ያለው። ከዛ ውጭ ግን ወደ እሱም ይገባል በሽታው እኮ። አሁን ህወሓትም ልክ አሁን ቅድም እንደምጠቅሰው መጀመሪያ ላይ
እንደ መረጃ እንደተከስተው ስብሰባ ለመጥራት እንኳን ሄዳ እንደ ድሮኮ ለዚሁ በመልክት አይደለም ማሁን ማሳመን በየቀበለ ይሄድ ውድወታ ጠየቀ ማለት እንደ ምርጫ ቅስቀሳ ጉባኤ ለማካሄድ እንደ ምርጫ ቅስቀሳ እንደገና ሰዎችን ሽኩቹ አንዱ እንዳይገኙ ይልና ያግታል አንዱ እንዳይገኙ ብሎ እንዳትሄዱ ብሎ ይወተውታል አንዱ ደግሞ ሂዱ ለስብሰባ ብሎ ይወተውታል በዚህ አግባብ ነው እንግዲህ አሁን ይሄ አይነት ሁኔታ ውስጥ ነው ያለው ሁለቱም አስተራቂም የለም መሐከል ላይ ከባን ሁለቱም እኩል እንትን ነው ያላቸው ስለዚህ ግዚያው መንግስቱም ኦሬዲ እንትን ብሏል የማስፈጸም አቅሙ ተዳክሟል የለም ወደ ወረዳና ቀበሌ ለማውረድ በጣም ይቸገራል ታች ያለው መዋቅር እንትን አይለው የሐሳብ መፋለስ አለ ሁለቱም መሐከል ማለት ነው እንደዛ ነው የሚታየኝና በጣም የፉክክር ቤት ነው ያደረጉት እንትኑን ክልሉ ማለት ነው የፉክክር ቤት ሳይዘጋ ያደረል የሚባል እንትን አለ አይደል አሁን ክልሉ ኦልሞስት የፉክክር ቤት ነው የሚመስለው በጣም የሚያሳዝነው ማለት ነው ብልጽግና ይፈልጋዋል እና ሰዎች አሁን ብልጽግና ይፈልጋዋል በጣም ይፈልጋዋል ባለፈው ጠቅላይ ሚኒስትሩ በግራም በቀኝም ፕሮፓጋንዳ እየመገበ የሚዲያ ሰራዊት እያሰማራ ይሄንን ማጣጣፍ ነው ማጋጋል ነው በተቻለ መጠን በገንዘብም በምንም ይያጋጋለ የበለጠ ርፍት እንዲፈጠር መስራት ይሄ ትልቅ ኦፖርቹኒቲ ነው እዚህ በጣም ኮ መብቱ ኮን እንዲመስራት እድልስ ከፈጠሩለት ድረስ ለምን ሰራትልም ይፈልጋው ነገር ነው እድ ፈጥረውለታል በር ከፍተውለታል መስራት መብቱ ነው የጠቅላይ ሚኒስትሩ ራሱ ማለት ይዛስ ገብቶ ሶ አሁን እነሱ ከአዳራሽ ወጥተዋል ወንድም እነሱ ማለት አዳራሽ ውስጥ አይደል መነጋገር አልቻሉም አዳራሽ የህዋት ማከላዊ ኮሚቴም ብለው ስራ አስፈጻሚም ብለው አዳራሽ ውስጥ መነጋገር አልቻለም ስለዚህ ወዴት ወጣው ወደ ሚዲያ ወጥቶ ሚዲያ ላይ ቆና ነው ንግግሩ ያለው ሜዳ ላይ ነው በቃ ሜዳና ሚዲያ ላይ ነው ያለው አዳራሽ ውስጥ አልቻሉም እርስ በርስ መደማመጥ የለም ማለት ነው መደማመጥ የለም እና አንደኛው እነሱ የሚያደርጉት ጥያቄ መሰለ እኔ የሚያቀርቡት ጥያቄ ህዋት የሚያቀርበው በተለይ ጊዜያዊ አስተዳደሩ በማንስር ነው የሚል ጥያቄ ነው ያቀርበው አሁን ማን ነው ክልሉን የሚያስተዳድረው ነው መሰረታዊ ጥያቄ የልዩነቱ ይሄ እኮ ነው ማን ነው ክልሉን እያስተዳደረ ያለው ያ ማለት ጊዜያዊ አስተዳደሩ በፕሪቶሪያ ተቋቁሟል ለምን እሱ ያስተዳድራል የሚል እንትናል ማን ቋጠረው ይሄን ጊዜያዊ መንግስት ማን ቋጠረው ተጠያቂነቱ ለማን ነው እውነት ነው ደግሞ ሲታይ ትክክለኛ ተጠያቂነት አልተበጀለም ይሄ ግዚያው ሰዓት የሚቋጠረው አካል በትክክል አልተቀመጠ መንግስት ከሆነ እኮ የሚቋጠረው አካል ይኖራል ግዴታ ፓርላማ ምናለ በምክር ቤት የለም መንጠራው የአፍሪካ ህብረት እንደው ኢምፕሊመንቴሽን አግሪመንቱን ኢምፕሊመንቴሽን እንጂ መንግስቱን እንደ መንግስትነት ለህዝብ በሚሰጠው አገልግሎት አይደለም እና እኔ ከእንትን አንጻር ሳይ መጀመሪያም አግሪመንቱ ላይ ግዚያው መንግስት ሲመሰረት ተቆጣጣሪ አካል አልታሰበም የሚል ክፍተት ተፈጥሯል የሚል እንትናል ይይታል ተቆጣጣሪ አካል የፌደራል መንግስትና የአፍሪካ ህብረትም አፈራራሚዎችና ተፈራራሚዎች ቢስማሙ ኖሮ እና ተቆጣጣሪ አካል ቢቀመጥ ኖሮ ይሄ አይፈጠረም ነበር አሁን ይሄ ክፍተት ታይቷል ብዬ አስባለሁ ተቆጣጣሪ አካል ለመቀመጥ ተውሃትን ሊቋጠር ትላለች ያኛው አችልም የሚል ስሜት ውስጥ ይገባ በዛ ነው እንትን ውስጥ ይገቡትና እኔ አሁን እርስ በርሳቸው የሚጋጩትም መሰረታዊ መነሻው የክልሉን የማስተዳደር ማነው ተጠያቂ የሚሆነው የበለጠ የሚለውን እንትን የሚለው እና ግዚያውን አሁን ወጣቱ ጥሪ ያደረገ ያለው ሽኩቻውን ግን ከብልጽግና ሰራ ነፃ ነው ማለት ይችላል እርስ በርሳቸው እዛው የፈጠሩት ብቻ ናቸው ተብሎ ይደመደማል በያለው ኮዛዩ እንትን ብልጽግና እኮ ይፈልጋዋል እንዴ በጣም የሚፈልግ ዲዝ የማይገኝ እኮ ነው በድሮን ያልቻለውን በእምረት በኢራን በቱርክ ድሮን ሊሰብር ያልቻለውን እኮ በገንዘብ በጥቂት ሚሊዮኖች በመቶ መስበር ከቻለ ከዚህ በላይ ምንድነው በፈረስ የፈልገውን እኮ በእግር አገኘ ነው ባለው አይደል እና እሱ በዋናነት የሚፈልገው ነገር ነው እነሱ በር ከፈቱለት እድል ሰጡለት ገብቶበታል ምንም ማረጋ አይችልም አሁን ማስወጣት ራሱ በጣም ከባድ ነው ምክንያቱም እሱ በግራም በቀኝም ለቱም ሳይድ እየተሰለፈ እንትን ይያለ ነው ያፋጨ ነው ማህበራዊ ሚዲያ እንትን በማ 100 ሚሊዮን ብር እኮ መድቧል ግልውስ አሁን ለምሳሌ አስብ
ዴሞክራታይዜሽን አንድ ጥያቄ ብቻ ነው አንድ ጥያቄ ብቻ በኢትዮጵያ ደረጃ ባሁን ሰዓት ድርጅትና መንግስት የብልጽግና ድርጅትና መንግስት መስመር አላቸው ይለያሉ ምኑ ነው መንግስት ምኑ ነው ድርጅት የቱ ጋር ነው ያለው ድርጅትና መንግስት አይለዩም በኢትዮጵያ ደረጃ እንደገና ዴሞክራሲ የሚባል ነገር ሽታው ይሰማል ብልጽግና ሰፈር አለ እንዴ ያንን ነገር ግን ትግራይ ላይ ይሄ ነገር ካልተተገበረ ሞቼ ይገኛለሁ ነው አይደል የቆኑ ይያል ያለው ይሄ ነገር ካልተገበረ ሞቼ ይገኛለሁ ነው ዴሞክራሲ እንግዲህ በሚሊዮን ተፈናቅሮ ሸራ ውስጥ ለሚኖር ህዝብ ዴሞክራሲ ምን ነው እንደሆነ እኔ እሱ ነው ጥያቄ ምን ነው ዴሞክራሲ ምን ነው ህልውናው አደጋ ላይ ለወደቀ ህዝብ ዛሬ ከነገ ምን ሊሆን ብሎ የሚቀመስ የሚላስ የሌለው ህዝብ ዴሞክራሲ ስልጣና ብለ ፈንድ መድበህ ማለት ነው ፕሮጀክቶች እየተቀረጹ ሰዎች ስለ ዴሞክራሲያዊ ይሄ አሳታፊ ስለአነት ትግራይ ብቻ ነው እየተሰጠ ያለው እኮ ሌላ ቦታ እኮ አይሰጥም አሁን እና ከጀርባ ህማን ነው እንትን ያለው እኮ ትግራይ ላይ ይሰራከው ነው አሁን እንትን ያ ከጀርባ የታሰበው ይሄ ነውና ለበግል በአክቲቪስት የሚመደበው እንደተጠበቀ ሆኖ እዛ ውስጥም ራሱ ብልጽግና እጁን እንትን በርግጥ እኔ አሁን የነገታቸው ረዳ ቲም በአቢላቢ አህመድ እንደዚህ እንትን ላለብያ አላምንም እኔ በጣም ይከብደኛል ይሄን መቀበል ግን ካደረገ በጣም የክፍለ ዘመኑ ከአቢይ ጋር ተሰልፎ ምናልባት እንደ ኃይል ቆጥሮ ማለት ነው አቢይን እንደ አንድ አጋር እንደ ኃይል ቆጥሮ ምናልባት ጉዳት ቢደርስብኝ ችግር ቢፈጠር በህዋት በኩል በሌላ በኩል ችግር ቢፈጠር የፌደራል መንግስት አለልኝ ብሎ ይሄንን ባሰበ እለት አይ ቲንክ በትግራይ ህዝብ ዘንድ የፖለቲካ ሞት የሚሞትበት ሰዓት እቺ ናት ይሄ በታወቀ ሰዓት ማለት ነው አይ ዶንት ያቆብ ወደ እንደለለ ሶሪዋት አይደለም ግዚያዊ አስተዳደር ውስጥ ቁጥጥር ተንካራን ባል ቁጥጥር እንደለለ ለዚህም ደግሞ ተጨባጭ የሆኑ ስራዎች እየተሰሩ አለ መሆናቸው እንደምክንያት ወይንም በውስጣቸው ለተፈጠረው ችግር እንደማሳያ ለተከስ የሚችል ነገር ነው ነገር ግን ቁጥጥር የለም ማለት በራሱ ግዚያዊ አስተዳደሩ ህዋት መቆጣጠር ካልቻለ ግዚያዊ አስተዳደሩ ፕሬዝዳንት የታቸው ረዳ የህዋት ምክትል ሊቀመንበር ሆነው ምናልባት ይሄን በኃላፊነት መቆጣጠር የማይችሉ ከሆነ ህዋትን በራሱ እንዲቆጣጠር የማይፈቅዱና ቦታ የማይሰጡ ከሆነ ማለትም በተዘዋዋሪም በግልጽም በድብቅም ግዚያዊ አስተዳደሩ ከህዋት እጅ እየወጣ ነው ከብልጽግና ጋር የመስራቱን ዝንባሌ እያሳየ ነው ለማለት አይቻልም ሌሎች የሚነሱ ነገሮች እንዳሉ ይሄ ከእንትን እኮ ወጥቷል ኦሬዲ አሁን እኮ አትቆጣጠረኝ ነው አይደል እንዴ አትቆጣጠረኝ ነው ስሜት አለ እኮ አትቆጣጠረኝ አንተ አትቆጣጠረኝ የሚል ስሜት እኮ ኦሬዲ ተፈጥሯል አዲስ አበባ ከፌደራል መንግስት ጋር የምንነጋገረው በአንተ ፍቃድ አይደለም በራሴ ጊዜ ሄጄ መነጋገር ይችላል የሚል ስሜት አለና ኦሬዲ ወጥቷል ይቅርታ ወንድማገኝ እንዳለሰው ነው ጥያቄውን ያነሳሁት ኦኬ አይሰማም ነበር ድምጽ ይጠፋል እኮ ኦኬ እሺ እኔም ለዛ ነው ያቆብ እድል መስሎኝ ነው በርግጥ መጀመሪያው ጥያቄ ያው ቀደም አጠቃላይ ከክልሉ ላይ ከተፈጠረው በተለይም ከህዋት ጋር ተያይዞ የተፈጠረው ነገር እንዴት ያለ የሚለውን በ ጥያቄ በተመለከተ በእኔ በኩል አንደኛ ፓርቲ ውስጥ ራሱን የቻለ ሁለት ተጻራሪ ኃይሎች እንደተፈጠሩ የሐሳብ ልዩነት ብቻ ሳይሆን የተደራጀበትን ወይም ደግሞ የድርጅቱን መሰረታዊ ዓላማ የሳተ እና የብዙሃኑን የትግራይን ህዝብ ውድ ልጆች ህይወት የገበሩበት ፓርቲ ከህዝቡ ጥቅም መሰረትና ፍላጎት አንጻር የቡድኖችን
የተወሰኑ ፓርቲ አመራር ውስጥ ያሉ ከፍተኛ አመራሮች በሁለት ጎራ የተከፈሉ ቡድኖች የእነሱን ሀሳብና ፍላጎት ከመቼውም ጊዜ በፊት ያስቀደሙበት የህዝቡን መሰረታዊ ጥያቄና አጠቃላይ ነባራዊ ሁኔታ የዘነጉበት ሁኔታና ቀጣይ የህዝቡና የክልሉን ዕጣ ፈንታ ስጋት ውስጥ የሚጥል ከዛም ባሻገር የፓርቲውን ህልውና አደጋ ውስጥ የከተተና የገባበትን ሁኔታ እንዲሁም ሊገባ የሚችልበትንና ህልውናውን ላይ አደጋ ሊፈጥር የሚችልበትን ሁኔታ ነው የሚያሳየው። ሰሞነኛው አጠቃላይ ከድርጅቱ ጋር ተያይዞ የሚነሱ ንትርኮች እና በአጠቃላይ የፕሪቶሪያ ስምምነት የአፈጻጸም ወደኋላ ሊጎትቱ የሚችሉበት እንደገናም አጠቃላይ የክልሉ ማህበረሰብ ለተጨማሪ የሰብአዊ ቀውስ እና ችግር ሊያጋልጡት የሚችሉ ሁኔታዎችን የሚያመላክት ሁኔታ ይታየኛል። አጠቃላይ እንዲትል ደግሞ ስናየው ጠቅላላ ባለመልኩ ለማየት ሲሞክር ያው በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና የፓርቲው ምክትል ሊቀመንበር እና የጊዜያዊ አስተዳደሩ የክልሉ ጊዜያዊ አስተዳደር መካከል ግልጽ የሆነ መሰረታዊ ልዩነት እንዳለ የሚያመላክት ነው። ይህም መሰረታዊ ልዩነት የፈጠረው ምንድን ነው? እንዲፈጠር ያደረገውስ ምንድን ነው? ይህን ለመፍታት ያሉበት ሂደትስ አጠቃላይ ምን ይመስላል የሚለውን ስናይና ይሄስ ልዩነት የተካረረ ሂዶ ምን ሊያስከትል ይችላል? ምን አይነት ውጤት ድርጅቱ ላይ ሊያስከትል ይችላል? ህዝቡ ላይ፣ ክልሉ ላይ ምን አይነት ተጽዕኖ ይኖረዋል? እንደ አጠቃላይ ሀገሪቱ ፖለቲካስ ላይ ምን አይነት አሉታዊ ተጽዕኖ ይፈጥራል የሚለውን ነገር ጠቅለል አድርገን ስናየው አንደኛ እንግዲህ ፓርቲው አሁን ያለው ችግር የተፈጠረው ችግር በግልጽ የተፈጠረው ችግር የጉባኤ አንድ ጉባኤ የማድረግና ያለማድረግ ወይ ማካሄድና ያለማካሄድ ሁኔታ አይመስልም። ችግሩን ጉባኤ በማድረግ ችግሩን አይፈታውም። ጉባኤውን አለማድረግም ለችግሩ መፍትሄ አይሰጥም። በፓርቲ ውስጥ ለተፈጠረው ችግር ማለት ይህ ማለት ምንድን ነው? የትክክለኛ የሆነ ንግግር እና መግባባት ካልተፈጠረ አንደኛ ከህጋዊ እውቅናውን በስምምነቱ ምክንያት ህጋዊ እውቅና ፓርቲው ያጣበት ሁኔታ አለ። ኦፍኮርስ ህጋዊ እውቅናን ማግኘት አለብኝ የሚለው ጥያቄ መሰረታዊ ጥያቄ ነው። ይሄም በጊዜ አስተዳደሩ ይቆይ የሚባል የሚያስብል አይደለም። ህጋዊ ጥያቄ የህጋዊነት ጥያቄ መልስ ማግኘት አለበት። ይሄ ጥያቄ ውስጥ ሊገባ የሚችል ጉዳይ አይደለም። ግን ጉባኤው ሲደረግ ምን ቅድመ ሁኔታዎች መሟላት አለባቸው? አንደኛ አሁን ባለው ሁኔታ የህወሓትን ፓርቲ ህጋዊ መሰረት የሚያሳጣው ነገር አለ? ጉባኤ ማድረጉ ለፌደራል መንግስቱ የሚፈጥረው ችግር ምንድን ነው? ፓርቲው ላይስ የሚያስከትለው ጉዳት ምንድን ነው የሚለውን ነገር ስናጣ አንደኛ የፕሪቶሪያ ስምምነት በህወሓትና
ኢትዮጵያ ፌዴራላዊ መንግስት ነው በፌዴራዊ መንግስት መካከል ነው ሶ ህልውናው አለ ማለት ነው እኔ እስከሚመስለኝ አንጂ የኢትዮጵያ መንግስት ከግዚያዊ የትግራይ ክልል አስተዳደር ጋር አይደለም ስምምነት ያደረገው የፕሪቶሪያውን ስምምነት ያደረጉት የህዋት ፖለቲካ ፓርቲና የኢትዮጵያ ፌደራላዊ መንግስት ናቸው ሶ እንደ አዲስ ሊመዘገብ የሚችልበት የሚገደድበት ሁኔታ እኔ እዚህ ጋር አልታየኝ በኔ አመለካከት ግን ህጋዊውቅናውን ደግሞ ህጋዊውቅናውን የነፈገው አካል የኢትዮጵያ ምርጫ ቦርድ ህጋዊውቅናውን ሊመልስለት ይገባል ለምን የአገሪቱ የህዝብ ተወካዮች ምክር ቤት ከአሸባሪነት አሸባሪ ፓርቲ ብሎ አሸባሪ ድርጅት ብሎ ከፈረጀው ፍረጃውን አንስቶለታል ስለዚህ አገሪቱ የህዝብ ተወካዮች ምክር ቤት እውቅና ያለው ፓርቲ ሆኗል ማለት ነው። ሌላው የፕሪቶሪያ ስምምነት ህጋዊ እውቅናውን እንዳጣም ያረጋግጣል። ስለዚህ ይህ ግልጽ የሆነ ህጋዊ እውቅናውን የማግኘት መብቱ ሊጠበቅለት ይገባል በሚመለከተው አካል። ጉባኤ ግን ሲደረግ ፓርቲ ውስጥ አንድ ጉባኤ ሲታደርግ መጀመሪያ ድርጅታዊ ግምገማ አድርገ አጠቃላይ ውጤት ነው ይዘም ቀርበው እና ጉባኤው ላይ ታስጠድቃል። በድርጅታዊ ግምገማው ሂደት ያለፉ የፓርቲው አባላት ናቸው በየደረጃው በሚያደርጉት የፓርቲው የድርጅቱ ጉባኤ መሰረት ተወካዮቻቸውን መርጠው አመራሮቻቸው ወክለው አጠቃላይ ድርጅታዊ ጉባኤ ላይ የሚገኙት። ስለዚህ እንደ ፓርቲ ደረጃ ለአደረጉት ስብሰባ እንደ ፓርቲ በስራ አስፈጻሚ ደረጃ ከሚያደርጉትን ስብሰባዎችና ውይይቶች መከልከል አይችልም። በዚህ ደረጃ ፓርቲው ግምገማ አድርጎ አጠቃላይ ግምገማ አድርጎ ያገኛቸውን ፋይንዲንጎች ውጤቶች እዛ ላይ ጉባኤ ላይ አቅጣጫ ይቀመጥበታል ውሳኔ ይሰጥበታል። ጉባኤውን ለማድረግ ደግሞ ከፓርቲው ጋር ሆኖ የፓርቲው የቁጥጥር ኮሚሽን ጉባኤውን ያመቻቻል፣ ያዘጋጃል። እዛ ላይ ውሳኔ የሚያስፈልጋቸውን ነገሮች ህጋዊና ዲሞክራሲያዊ የድርጅቱን አሰራርና መርህ ተከትሎ መካሄዳቸውን ይገመግማል፣ ያረጋግጣል። የፋይናንስ አስተዳደር አጠቃቀሙን ያያል። አጠቃላይ እንቅስቃሴውን የአባላቱን ፖለቲካዊ እና የግምገማውን ሂደት ይፈትሻል፣ ሪፖርት ያቀርባል። አሁን እዚህ ላይ እንደ አጠቃላይ የሚታየው ይህ ጉባኤ በጉባኤው ላይ ለምንድን ነው የተለያዩት ሁለቱ አካላት? አንደኛ በጣም በቃ እዚህ ላይ ብልጽግና ከህወሓት ሊማርበት የሚችለው የውስጥ ድርጅት ዲሞክራሲን እዚህ ጋር ማረጋገጥ ይቻላል ማለት እዚህ ችግር ውስጥ እዚህ ሁሉ ችግር ውስጥ ሆና የድርጅቱን የፓርቲውን የአሰራርና የአሰራር እንዴት አድርጋ ተግባራዊ እንደምታደርግ ከዚህ ትልቅ ትምህርት መውሰዳል። የውስጥ ድርጅት ዲሞክራሲ ባህሉን በእርግጥ ብልጽግና ገና እንጭጭ ፓርቲ ነው። ከዛም አልፎ በእንጭጭነቱ የመከነ የከሸፈ ፓርቲ ነው። በዛ ላይ ደግሞ ለዲሞክራሲያዊ ስርዓት ለውስጥ ድርጅት ፓርቲ ዲሞክራሲያዊ ስርዓት ምቹ አይደለም። ከዛ ይልቅ የግለሰብ ፕሮፐርቲ የአንድ ግለሰብ ፕሮፐርቲ በየደረጃው እንደዛ ነው። የአንድ ግለሰብ ሀብት ነው ብልጽግናና ለአምባገነናዊ ስርዓት ምቹ ይሆናል። ይሄ ነው
አገሪቱ ስርዓት ውስጥም የሚታየውና ስለዚህ አንደኛ አጠቃላይ አንደኛ አንዱ ኃይል እስከ ምን ታይቷል መሰለ ፓርቲው ላይ አጠቃላይ ያስተሳሰብ የቆሙ ቀረውኑ አስተሳሰቦች ኮንሰርቫቲቭ የሆኑ ግትርነት ግትር የሆኑ ኃይሎችና በጥቅም በጎጥ የተደራጁ ኃይሎች እና ተራማጅ የሆነ የህዝብን የክልሉን ህብረተሰብ ጥቅም ለማስጠበቅ የሚንቀሳቀሱ ኃይሎች የተደረገ እና የተፈጠረ ልዩነት ነው። አንዱ ራሱን እና ጥቅሙን በህዝብ ጥያቄ ስም በፓርቲው ውስጥ ተሸሽጎ ለማለፍ እና ሌላውን ለማጥቃት እና ለመቁረጥ የተነሳበት ነው። ይህ በፓርቲው አመሰታት ታሪክ ውስጥ በ1992 ነው 93 በድርጅቱ ላይ ከገጠመው እና ሁለተኛ ደግሞ በ2010 ለውጡ ላይ ከተፈጠሩ እና ከገጠሙ እንደገና ህልውናው ላይ በጦርነቱ ምክንያት ከተፈጠሩ እጅግ አደገኛ ከሆኑ በተለይ ከ1993ቱ የህወሓት ፓርቲ የውስጥ ክፍፍል ቀጥሎ ይሄ እጅግ አደገኛው እና የፓርቲውን ህልውና ላይ ትልቅ ስጋትና አስቸጋሪ ሁኔታ ከፈጠሩ ሁኔታዎች መካከል እጅግ ከፍተኛውና ሁለተኛው ሁኔታ ነው። ከዚህ ውስጥ እንግዲህ ቅድም አንተ እንደጠቀስከው በደቡብ ምስራቅ ዞን ካሉ 24 ቀበሌ ተወካዮች ስብሰባው ጉባኤው መካሄድ እንደሌለበት ከዛም ባሻገር ኮሚሽኑ በሌለበት ጉባኤውን ማድረግ አይቻልም። ስለዚህ አሁን ግልጽ ይሆናል ማለት የፓርቲውን አሰራርን ደንብ ጥሶ ጉባኤ ማድረግ የሚፈልግ ኃይል ጸረ ዲሞክራት መሆኑን በትክክል የሚያረጋግጥበት የራሱን የፓርቲውን አሰራር ወደ መጣስ የሚሄድበት የራሱን አሁን ከብልጽግና ምናምን ውጪ የራሱን አሰራር የፓርቲውን ጥሶ ይህን ማድረግ ከቻለ እጅግ አስቸጋሪ ሁኔታ ይገጥመዋል። አንደኛ ተክለ ብርሃን አርያም እንግዲህ እንደጠቀስኩት ሆነ የክልሉ አጠቃላይ ሁኔታ ያለበት እጅግ አስቸጋሪ እና በጣም ውስብስብ ሁኔታ ያለበት። ሌላው የኤርትራ የውጭ ሀገር ኃይል ጦር ክልሉ ውስጥ እንዳለ ይታወቃል። ይህ ሌላ ህብረተሰቡ ላይ እንደ ስጋት ነው። ሌላው በአጎራባች የትግራይና የአማራ ክልል ውስጥ ያሉ ከዚህ ከመልሶ ማቋቋም ጋር ተያይዞ ቅድም ሲጠቀስ እንደነበረው በጦርነት ተጎጂ አካባቢዎች ወደ ቀድሞ ኑሯቸው ለመመለስ እና ለመስ የሚደረገው ጥረት ባለበት እና ተረጂነት ውስጥ ባሉበት ሁኔታ አጠቃላይ ህዝቡ ያለበት ሁኔታ እንግዲህ ይሄ ከግምት ውስጥ ሳይገባ ጉባኤውን ማድረጉ በተለይ ደግሞ አጠቃላይ የፓርቲው ጉባኤተኛ አባሎች በየደረጃው ያሉ አካላትና ተወካዮች ባልተስማሙበት በተለይ ከዛ ሁሉ እንግዲህ የፓርቲው ዋና ተባባሪ የሆነው የቁጥጥር ኮሚሽኑ ዩንታውን ባላገኘበት ጉባኤ ማድረግ ሲጀመር አይችልም። አሰራሩና ደግሞም አይፈቅድም። ይህን ሊጥስ ይችላል። በእንቢተኝነት ከቀጠለ አፋኝ ሆነዋል። ውይይታቸውን ሊፈቱበት የሚችሉበት ችግሮቻቸውን ሊያጠቡበት የሚችሉበት ሁኔታ የለም። በዚህ መሀል የፌዴራል መንግስቱ እንደ ትልቅ ምቹ ሁኔታ ነው የሚጠቀምበት። አጋጣሚዎችን እንደ ምቹ ሁኔታ መጠቀም የሚል የፓርቲው መርህ አለ። በራሱ የፒፒ የብልጽግና አባባል አለ። ይህ ትልቅ እድል ነው ይዞለት የመጣው የፈጠረለት። ህብረተሰቡ ላይ ግን ትልቅ ስጋት ነው የሚፈጥረው። አንደኛ ይፈልገዋል፣ ይሄ በስልጣን ላይ ያለው ኃይል ይህን ክፍፍል ይፈልገዋል። ለዛ ነው አንደኛው አጀንዳዎችንም ይፈጥርላቸዋል። ህጋዊ እውቅናውን ለምን አይሰጠውም? በስምምነቱ የክልሉ ማህበረሰብ ለምንድን ነው ቶሎ የማያቋቁመው? ጋብዞ በፓርቲው በኢትዮጵያ መንግስት ጋባዥነት ክልሉ ላይ የገባውን ሌላ ሀገር የጦር ለምንድን ነው የማያወጣው? ይሄ የፕሪቶሪያ ስምምነት አካል አይደለም? ለምንድን ነው ክልሉን አይደለም ሀገሪቱን ለምንድን ነው ከሌላ ሀገር ጦር ነፃ የማያወጣው?
እንደ ጥያቄና እንደ መከራከሪያ ያነሳሉ። እነዛ በቡድን የተደራጁ እና በጎጥ የተደራጁ ሞስት ፕሮባብሊ ዋና ሊቀመንበሩ ቡድን ይሄ እንደ ሽፋን ያነሳሉ። አዝ ሴም ታይም ደግሞ ከሻቢያ ጋር በድብቅ የሚያደርጉት ግንኙነት እንዳለ ደብዳቤም እንደተገኘ ይታወቃል። እነሱም ይህን እየጠየቁ በጀርባ ደግሞ መልሰው ከሻቢያ ጋር የሚያደርጉት ድርድር አለ። ይሄ ሁሉ ትልቅ ህልውናው ላይ የፓርቲው ህልውና ህልውናን ወደሚያጣበት ደረጃ ሊያደርሰው ይችላል። እዚሁ በላይ ፓርቲው ራሱ አሁን በአስተሳሰብ እነዚህ ቆሞ ቀር የሆኑ ተራማጅ ያልሆኑ ግትሩ አስተሳሰብ ያላቸው ያረጀ አስተሳሰብ ላይ የቆሙ የፓርቲው አመራሮች መቀየር መታደስ ካልቻሉ ወይም ለአዲስ ኃይል ለተተኪ አመራር መልቀቅ ካልቻሉና ፓርቲ አዲስ ሐሳብና አስተሳሰብ መቀየር ካልተቻለ ራሳቸውንም ለተጠያቂነት ዝግጁ ካላረጉ ወይንም ደግሞ ፓርቲውን ይቅርታ ጠይቀው ኃላፊነታቸውን አስረክበው ባንኩና የሚያገኙበትን ምቹ ሁኔታ ካልፈጠሩ ቀጣይ በክልሉም ላይ አደጋ ይፈጥራል የሚል ሁኔታ ነው ያለኝ። ሌላው የፕሪቶሪያ ስምምነት በተሟላ መልኩ ተግባራዊ እንዲሆን ወንድማገኝ ወደ አንተ እንመለሳለሁ። አሁን ወደ ያዕቆብ ልመለስና ሐሳብን ሳትዘነጋ ያዕቆብ እንዴት ነው ማስታረቅ የሚቻለው? አሁን የክልሉ ህዝብ ነው ማለት የሚቻለው በአጠቃላይ በየደረጃ ያሉ መዋቅሮች የማዕከላዊ ኮሚቴ አባላትን ተክላላ ጉባኤ አባላትን በዚህ ወቅት ጉባኤ መካሄድ የለበትም የሚል ውሳኔ በየደረጃው ካሳለፉ አሁን ብልጽግና እየተጓዘበት ካለው መንገድ ይሄን እንዴት ለጥሎ ለብቻ መውሰድ ይችላል? ምክንያቱም በዚህ ወቅት ብልጽግና ህዋት የሚባል ድርጅት እንዲኖር አይፈልግም። ካለም ደግሞ በአስቸኳይ የነበረው ህልውናው ተመልሶ ህጋዊ እውቅናው ተመልሶ በሀገሪቷ ፖለቲካ አንድ ህጋዊ ተቋም ሆኖ ህጋዊ ፖለቲካ ፓርቲ ሆኖ እንዲንቀሳቀስ አይፈልግም። ከፈለገም ደግሞ ግዴታም ቢሆን እንኳን እንዲጓተት ይፈልጋል። በዚህ መሀል የሚፈጠሩ ችግሮች ደግሞ ህወሓትን ህልውናው እንዲያጠፉ የሚችሉም እንዲሆኑ አሁን እየተከሰቱ ካሉ ነገሮች አንጻር፣ ስለዚህ የህዝቡን ፍላጎት ህዝቡ ካልፈለገ ጠቅላላ ጉባኤ ብቻ ሳይሆን ፓርቲውም መኖርም መዝለቅም የሚችልበት ምንም አይነት ሁኔታ አይኖርም። ስለዚህ የህዝቡን ውሳኔና ፍላጎቱን ብልጽግና እንደሚቻው አጋጣሚ እንዳይጠቀመው እጅግ በጣም ያሰጋልና ይህን እንዴት ማለት ለይቶ መያዝ ለይቶ መንቀሳቀስ ይቻላል? ያዕቆብ ኒውተን ነህ? ኦኬ፣ ይቅርታ። ሶ ያልኩት አንተም እንደጠቀስከው ብልጽግና በአጠቃላይ በትግራይ ብቻ ሳይሆን በምድረ ኢትዮጵያ ከምድረ ኢትዮጵያም ባሻገር ባሉ ሀገሮች የበላይነት የሚፈልግና ብቸኛ ኃይል ግዙፍ ኃይል ተደርጎ እንዲታሰብ የሚፈልግ አካል ነው። በተለይ ጠቅላይ ሚኒስትሩ ማለት ነው። ብልጽግና እንደ ፓርቲ አለ የለም የሚለው እሱ አከራካሪ ጉዳይ ነው። ቅድም ወንዴ እንዳለው የግለሰብ ከላይ እስከ ታች አንድ ግለሰብ የሆነበት ሁኔታ ስላለ መንግስትንም ፓርቲንም ከግለሰቡ መለየት የማይቻልበት ሁኔታ ስለሆነ ያው የራሱን ስም ብልጽግና እንበለው። ስለዚህ ብልጽግናው ኢቭን በኢትዮጵያ ምድር ሌላ ተፎካካሪ አቅም ያለው እሱን እውነት ሊገዳደር የሚችል በትንሽም ቢሆን ማለት ነው ለአንድ ወንበር እንኳን ከሱቅና ውጪ በአንድ ኢንች የኢትዮጵያ መሬት ላይ በነፃነት እንዲንቀሳቀስ የሚፈቀድለት አንድም ተቃዋሚ ቀርቶ ሲቪክ ድርጅትም አይፈልግም። ሚዲያን አይፈልግም። ፖለቲካ ፓርቲን አይፈልግም። ሲቪክ ድርጅትንም አይፈልግም። ከሱ ውጭ የሚተነፍስ የሃይማኖት ተቋምንም አይፈልግም። ይሄ መሰረታዊ እምነት ነው። በቃ እየሄደበት ያለውም ይሄን ነው እየሰራ ያለው። አፈራርሶ በራሱ እንትን መስራት ይፈልጋል። በራሱ እስትንፋስ ሁሉ መስራት ይፈልጋል። ሶ ህወሓትም እዚህ ውስጥ ነች። አሁን እሱ መጀመሪያም ጦርነቱ የተዋጋው እኮ ህወሓትን ለማጥፋት ነው። ህወሓትን አፍርሱ፣ ራሳችሁን አፍርሱ፣ አናፈርስም ነው ይሄን ጦርነት የመጣው። ስለዚህ አሁን ቀጥሏል። ትልቅ ኦፖርቹኒቲ ነው። ለዛም ነው አብሮ የተፈራረመውን አካል ፕሪቶሪያ ላይ ሄዶ ፊት ለፊት ቁጭ ብሎ እኮ የተፈራረመውን አካል ነው መልሶ አላቅህም፣ ሰርቲፊኬት አልሰጥህም እያለ
አይመስል ህግ እየጠቀሰ በዚህ በኩል አንድ ላይ እየተነጋገረ ነው እያለ እስከ መቀለ የድርጅቱን አባላት ናቸው የሚባሉትን እና አደም ፋራህን በእርግጥ አደም ፋራ የዋህ ነው ይትል ነው የዋህ ነው እዚህ ውስጥ የሚያውቀው ነገር ያለ አይመስለኝም። አንዳንድ ጊዜ ያሳዝናል። በኋላ አሁን እንደገዱ የሆነ ቀን ስናዘዝ ታየዋለ የሆነ ቦታ ላይ ማለት ነው። በጣም ያሳዝናል። እንዲህ አይነት ሰዎች ስናዘዝ ታየዋለ እና በጣም ሲጸጽ ታየዋለ። እንዲህ አይነት ሰዎች ማለት አሁን ምን እያደረገ እንደሆነ ይልከዋል። ከጀርባ የራሱን ስራ ይሰራል ሰውዬው። አሁን እንዲህ አይነት ድርጅት ነው እና ህወሓትን ማየትም አይፈልግም መስማትም አይፈልግም። ግን ለሆነ ጊዜ ለምሳሌ አሁን የውጭ ፈንድ ለማግኘት ስል ይሄው ዳያሎግ እያደረኩ ነው ከህወሓት ጋር፣ ፖለቲካል ዲስካሽን ጀምሬያለሁ፣ ይሄው ተፈናቃይ እየመለስኩ ነው፣ ይሄው ይሄን እያደረኩ ነው ብሎ ቆጥሮ ለማሳየት በሚል ብቻ ነው። ለዛች እችን ስቴፕ ለማለፍ ነው ያችን ስቴፕ። ከዛ በኋላ የለም። አሁን ወደ እንትኑ ተመልሷል። ለህወሓት አይሰጥም ይሄ ሰርቲፊኬት አይሰጥም። ማየት አይፈልግም አይሰጥም። በተለይ አሁን እንዲህ ተከፋፍለውለት ምቹ ሁኔታ ተፈጥሮ ልክ መዘለ ማነው አየለ ጨምሶ የሚባል ሰው እንግዲህ እንደምሳሌ ስለምነሳ ማንሳት ይችላል። ብዙ ጊዜ ስለምነሳ ማለት የፖለቲካ ፓርቲ ኃላፊ ስለነበረ ቅንጅት ሲከፋፈል ታስታውሳለህ አይደል? ለእንግዳ ነው የተሰጠው። ምርጫ ቦርድ ከቅንጅት ከዋናዎች ወልዶ እውቅናውን ለእንትና ሰጠ፣ ለአየለ ጨምሶ ሰጠ። ለአየለ ጨምሶ ተሰጠ። የአየለ ጨምሶ ቅንጅት ተባለ። እንደገና የአንድነትና ለፍትህ የብርቱካን ፓርቲ አለ ደግሞ አንድነት ለፍትህና ለዲሞክራሲ የሚባለው እኔ ራሴ ምርጫ ትሮ አደረጉበት። እንደዚሁ ተቀማና በኋላ ላይ ማለት ነው ምርጫ ቦርድ ቀምቶ ለትግስቱ አወሉ ለሚባል ሰው እየሰጠ እንደዚህ አይነት ነገሮች አሉ። ሰው አሁን ህወሓትን እንደዛ ማድረግ ይፈልጋል። እርግጠኛ ነኝ እዛ ውስጥ የሆነ እንትን እንዲመጣለት ይፈልጋል። የሆነ ኃይል አለ አይደል? ተገንጥሎ እንዲመጣለትና ለዛ ኃይል ሰጥቶ እርስ በርስ እንትን እያለ በቃ ያባላ አሁን እንዲካሰሱ በንብረት በምን በይዞታ በቃ ወደዛ ይገባሉ። እዛ እሱ ፋታ ያገኛል። ሰው ይፈልገዋል እና ራሳቸው ሪስፖንስብል ከፕሪቶሪያ አግሪመንትም መውጣት ይፈልጋል። ባይዘይ ማለት ነው ከፕሪቶሪያ ግዴታ መላቀቅ ይፈልጋል። ከፕሪቶሪያ ግዴታ ለመላቀቅ ደግሞ ማፍረስ ያለበት ማንን ነው? አንዱን ተፈራራሚ አካል ነው አይደል? ማፍረስ ያለበት ያን ተፈራራሚ አካል ባዳከመና ባፈረሰ ጊዜ ከግዴታዎቹም ነፃ ወጣው። ምክንያቱም ከማን ጋር ነው የሚፈጽመው ብሎ ይከራከራል በአለም። ይኸው እነሱ ናቸው የፈረሱት። እኔ ምን ላድርግ? ፈርሰዋል የሉም። ከማን ጋር ላስፈጽም? ጊዜያዊ መንግስቱ አሁን አላወቀም እንጂ ጊዜያዊ መንግስቱ እኮ የፕሪቶሪያ አግሪመንት ውጤት እንጂ ባለቤት አይደለም። ህወሓት በፈረሰ በማግስቱ ባይ ዲፎልት ማን ፈረሰ ማለት ነው? ይሄ ጊዜ አስተዳደር እኮ ፈረሰ ማለት ነው አይደል? ህወሓት እውቅና የለውም ማለት እኮ ጊዜ አስተዳደሩ እውቅና የለውም ማለት ነው አይደል? አንዱ የፈራሚ አካል ማለት ነው። እንደዛ ከሆነ ባይ ዲፎልት ዳይሬክትሊ ነው እንደምን ዳይሬክትሊ ይሄን ነው የሚያሳየው ቀጥታ። ሶ ህዝቡ በመሀል ላይ ስጋት ላይ ነው ያለው። ብልጽግና በጣም እንትን እያለ ነው፣ በጣም ምቹ ሁኔታ አግኝቶ እየተጫወተ ነው ቁማሩ፣ በገንዘብም በተለያየ መንገድ። አሁን ህዝቡ በጣም ስጋት ላይ ነው። እንዴት ነው መደረግ ያለው? እንዴት ማስታረቅ ይቻላል? እኔ እንደሚመስለኝ ቅድም ወንድ እንዳለው ጉባኤ ማካሄድም በዚህ አሁን በልዩ ልዩነት እንዳለ ይሄን ያክል ልዩነት ይዞ ያልጠራ ሀሳብ፣ ምክንያቱም ሰው አሁን አልተረዳውም። ልዩነቱ መሰረታዊ ይሁን ምንድን ነው? እውነት የስልጣን ግጭት ነው? እውነት የአካባቢያዊነት የሚባለው ማለት ነው? እርስ በርስ የሚካሱት አለ አይደለ? አሁን ምን አይነት ሰነድ ነው ያቀረቡት መሰለ የሚባለው ለጉባኤው? የጥገኛ መበስበስ። ትክክል ነው፣ ሰዎች ሊበሰብሱ ይችላሉ። የለም ማለት አይደለም፣ በዳል በስብሰው ሊሆን ይችላል። እንዳለ አመራር ይበሰብሳል፣ ስልጣን ላይ ከቆየ ያለ ቁጥጥር ይበሰብሳል። ይሄ የሚጠበቅ ነው። ሶ ይሄን እንሳይኖ አይደለም። ይሄ አካባቢያዊነት ማለት ነው። እንደዚህ ብሎ በመፈረጅ የተወሰነ ሰው ታርጌት አድርገ ማለት ነው። ያኛው ደግሞ ምንድን ነው የምለው ቆሞ የቀሩ በዶግማ እንትን የሚያስቡ በድሮ አዲስ አስተሳሰብ ጋር መራመድ ያልቻሉ ጊዜውን መዋጀት ያልቻሉ ስትራቴጂክ ያልሆኑ ወደፊት ማየት ያልቻሉ አመራሮች ናቸው፣ ለውጥ ማማተር ያልቻሉ ናቸው ብሎ ነው የሚፈርጀው። ሶ አሁን ይሄ ልዩ ህዝቡ ጋር በደንብ ወርዶ ምንድን ነው ተጨባጭ ነገሩ? እውነት ምንድን ነው? ቦቶም ላይ ነው ምንድን ነው? አሁን አንዱ ልዩነት ምን ላይ ነው? አንዱ ልዩነት እኮ በጣም የሚገርመው ማለት ነው፣ አንዱ ልዩነት እጅግ በጣም የሚገርመው የተፈናቃይ አመላለስ ሂደት
ይሁን ህዝቡን ይመለከታል የሚገርም የተፈናቃዮች አመላለስ ሂደቱ ላይ ልዩነት አላቸው የሁለት ቡድን ማለት ነው ልዩነት አላቸው አንደኛው ቡድን የግዛት አንድነት መመለስና የተፈናቃዮች መመለስን አንድ ላይ አድርጎ ያያል ተፈናቃዮች የግዛት አንድነቱ መጀመሪያ ይመለስ ተፈናቃዮች ይመለሱ የምል አቋም አለ የነ የህዋት ቢባለው ማለት ነው የነ ዶክተር ደብረጽዮን የሊቀመንበሩ ያኛው ደግሞ ምንድነው ሰነድ ሁሉ አዘጋጅ ሰነድ አዘጋጅ ተልባይዘ ሰነድ አዘጋጅኩ የተፈናቃይ አመላለስ ሂደት ሰነድ አዘጋጅ ይሄን ሰነድ ለድርጅት ያቀርቡ ይሄማ የማይሆን ነው በቃ ተብሎ ነው እንትን ያለው ውድቀት ተደረገ የማይሆን ነው ምንድነው በቃ ተፈናቃዮች ይመለሱና ከዛ በኋላ እንግዲህ ማን ያስተዳድር አካባቢውን የሚል ጥያቄ ነው የሚነሳ የሪፈረንደም እንትን ጉዳይ አለ አካባቢው ሪፈረንደም ይወሰን ስለዚህ ተፈናቃይ ብቻውን ይመለስ ግዛት ሳይመለስ ተፈናቃዮች ይመለሱና ተፈናቃዮችም ግዛትም አንድ ላይ ይመለስ የሚል በጣም መሰረታዊ ልዩነት አለ በጣም መሰረታዊ ልዩነት አለ የሚገርም ማለት ነው በሁለቱም አካባቢ ይሄ በጣም ከባድ ነው ደግሞ አሁን ይሄን ለህዝቡ ክሊር ያደረጉ አይደለም ለህዝቡ ክሊር ያደረጉ አይደለም ማን ነው ይሄን አቋም ያዘው ትክክለኛ አቋም ማን ጋር ያለው ይሄን ክሊር ያደረጉ አይደለም ካድሬውን በደንብ እስከ ቀበሌ ድረስ ይሄን ብረዳ እርግጠኛ ነኝ የራሱን አቋም ይወስዳል አሁን ባለፈው አንዱ የደቡባዊ ዞን አስተዳዳሪ መግለጫ ሰጥ አይቻለሁ መግለጫ ሰጥ አይቻለሁ ምንድነው ያለው መሰለህ ለቴሌቪዥን ቀርቦ ማለት ነው ኦልሞስት እንግዲህ እዛ የምዕራብ ትግራይ ማለት ይሄ ወልቃይት አካባቢ ያለ ያለው ሁኔታና አላማጣ ያለ ነባራ ሁኔታ አንድ አይደለም ኤግዛክትሊ አንድ አይሆንም ምንም አይሆንም ይለያያል ወሎ አካባቢ ያለና እዛ ጎንደር አካባቢ ያለኮ ይለያያል እኮ የሰው ስነ ልቦና ይለያያል ልዩነት አለ ስለዚህ እሱ ምንድነው የሚለው እኛ በጣም የራሳችንን ጥበብ ተጠቅመን ጥበብ ተፈናቃይ ለመመለስ ጥበብ ተጠቅመን መጀመሪያ እንትን ልከን አለ ህብረተሰቡ ጋር ከውስጥ ሰዎች እንትን አግባብተን አለ ሳይታወቅ መጀመሪያ ውስጥ አደራጀንና ተፈናቃይ ሳይመለስ እዛ ያለው ህብረተሰብ ውስጥ አደራጀን አግባባን እንዲቀበሉ ተፈናቃይ ሲመጣ እንዲቀበሉና ሌላው እንዲቃወሙ አግባባን የማግባባት ስራ ሰራን ከዛ በኋላ እንትን አሉን አሁን ተፈናቃይ ሲመጣ ሰተት ብሎ አቀባበል ተደረገላቸው ነው ወይ የዛ አካባቢ ባህል እኮ እንደዛ አይነት ሊሆን ይችላል በቀላሉ እንደዚህ ሰው የሚቀበል ያኛው ሌላ ሊሆን ይችላል ህግ ነው የሚቀድመው ወይስ ማግባባት ነው ስራው አሁን ቢፈናቀሉስ እንደገና መልሶ ቢፈናቀሉስ እንደገና እንድታግባባለህ በህግ ያልጸና ነገር እንድታግባባ በማግባባት አግባብቼ ነው የፈለስኩኝ አሁን ቢገፈትሩስ እንዴት ነው የምታደርገው እንደገና ልታግባባ እዛ አካባቢ በጣም እንትን አለ መሰረታዊ ሐሳብ ልዩነት የተፈጠረ ይመስለኛል ነው እና ይሄ በጣም ለህዝቡ ኮንሰርን ነው ብዬ አስባለሁ በጣም አጣብቀኝ ነው አሁን የትግራይ የምዕራብ ትግራይ ህዝብ እኮ ከትናንት ወዲያ በተደረገ መድረክ ላይ የጊዜው አስተዳደሩ ምክትል አስተዳዳሪ እና ጸጥታ ኃላፊ ጀነራል ታደሰ ወረደ እኮ ሲሰበስብ ተክደናል ነው ያለው ህዝቡ እንደዛ ማለት ጀመረው ተክደናል ግልጽ ነገር ነው ይያላሉ ሶ ምንድነው አሁን እንዴ በጣም እንትናል እዛ ላይ በጣም መሰረታዊ ልዩነት ያለ ይመስለኛልና ይሄ ጉባኤ በዚህ ጥድፊያ መካሄዱ እንትን አይልም ውጤቱን ኢምፕሊመንት ለማድረግ ያስቸግራል እንደነ ማለት ነው ቀደም ወንድ እንዳለው ማካሄዱ ማለት ማካሄዱ ፈተና ነው አይደል ወንድ እንደዛ ነው ያለው ትክክል ነው በዚህ ጥድፊያ በዚህ ልዩነት ውስጥ የጋራ መረዳት ሳትፈጥር ግልጽነት ሳትፈጥር እስከ የልዩነት አጀንዳዎች ላይ ህዝቡ ወደ አንድ ስካል ተሰበሰበ ድረስ ጉባኤውን ብታካሄድም ውጤቱን ኢምፕሊመንት ማድረግ አትችልም ማስፈጸም አትችልም ተንሳፎ ይቀራል የበለጠ እንትን ያሰፋል ልዩነት ሊያሰፋ ይችላል በዚህ ጥድፊያ ማካሄድ ማለት ነው ችግሩን ያባብሰዋል ህዋት እንደ ህዋት ለባሩ ህልውና መመለስ አለበት እንደ መንግስት እንደ አንድ ድርጅት መንቀሳቀስ የሚችልበት አቋምና አቅም ሊኖረው ይገባል አሁን ብልጽግና በዚህ መልኩ አይደለም ትሪት ያደረገ ያለው እንደ አንድ ተራሽፍታም
የሰፈር ቡድንም እየቆጠረው ነው ያለው። ይሄ ባለበት ምናልባት የማስፈጸም አቅሙን መንግስትም ላይ ጫና የማሳደር አቅሙን አይገድበውም ወይ? ይሄ እንዴት ይታያል? አዎ፣ እንትን እኮ አሁን ጉባኤ ማካሄዱ ራሱ በጣም ልዩነቱን ያሰፋል፣ እንትኑ ችግሩን ያባብሳል። በዚህ ጥልፊያ ማለት ይሄ ልዩነት እያለ ስለዚህ መጀመሪያ ልዩነቱን ማጥበብ ላይ መሰራት አለበት። ባይ አለማካሄድ ደግሞ ጉባኤ አለማካሄድ በክልሉ ከማካሄድ የባሰ ችግር ነው የሚፈጥረው። ጉባኤ አለማካሄድ ማለት ነው። ስለዚህ ማካሄዱም አደጋ አለው፣ አለማካሄድ ደግሞ የከፋ አደጋ አለው። ጉባኤ አለማካሄድ አሁን ብልጽግና የሚጠባበቀው ምንድን ነው? ጉባኤ አካሄድና ከዛ ምርጫ ቦርድን ይዤ እንትን ከለክላለሁ ነው አይደል? እውቅና የለህም፣ በቃ አለቀ። ያቺ ቁልፍ ናት። ምርጫ ቦርድን ይዤ ካለ ኮሚሽን እውቅና ጉባኤ አካሄድሃል፣ በቃ እድሜ ልክ ህጋዊ ሰውነት አልሰጥህም የሚል አቋም ይዛለው ነው ብልጽግና የያዘው። ቺ ፓርት ነው የያዘ፣ እየጠበቅ ያለውም ይሄንን ነው እንደ ቁማር። ሶ አሁን በዚህ ልዩነት ጉባኤ ማካሄድ በዚህ ጥድፊያ ከማካሄድ ይልቅ ሁለቱ ካምፕ የሚለያዩበት እንትን አለ። አቱ ምን ይላሉ መሰለኝ፣ የፕሪቶሪያ አግሪመንት አፈጻጸም ይገምገም፣ ፕሪቶሪያ ይገምገም ነው የነ ዶክተር ደብረጽዮን ቡድን አቋም። የፕሪቶሪያ ስምምነት አፈጻጸም አተገባበር ይገምገም ነው። ያ ደግሞ ይሄን ክፍተት ያውቃል፣ ፕሪቶሪያ እንዳልተፈጸመ ያውቃል። ጊዜ አስተዳደሩ እነ ጌታቸው ቡድን በደንብ ያውቃል፣ ብዙ ክፍተት እንዳለ ያውቃል፣ ህዝብም እንደሚነሳ ያውቃል። ስለዚህ ወዴት ይገፈትራል መሰለኝ? በትጥቅ ትግሉ ወቅት በጦርነቱ ጊዜ የነበረው የመከላከሉ የመከታው ሰዓት የነበረው ተጠያቂነት እሱ ይገምገም። ከአሁኑ ፕሪቶሪያ ይልቅ በጦርነት ጊዜ የነበረው ሁኔታ ይገምገም ነው። እንደዛ ነው የሚሉት እነሱ። ሶ ሁለቱ በዚህ ላይ ነው የተያዝና አሁን እኔም የሚመስለኝ የሚሻላቸው እንትን ከሆነ ማለት ነው ለህዝባቸው ስለሚያዝኑ ከሆነ ህዝቡ በጣም ያሳዝናል በዚህ ሁኔታ ውስጥ በጣም ህዝቡ የከፋ ሁኔታ ውስጥ ነው የሚገባው። ስጋቱም ከባድ ነው። ህወሓትም አደጋ ላይ ይወርቃል ጉባኤ ካልተካሄደ። ጉባኤ መካሄድ ግድ ነው። ነገር ግን በዚህ ቅድፊያ በዚህ ልዩነት ሳይሆን ልዩነቱን በማጥበብ መጀመሪያ ላይ ሁለቱም ጉዳዮች አሁን ለምሳሌ ለውጥ ፈላጊ ኃይል አለ አይደለ? ህወሓት ለምንድነው እንትን የማይለው? ፕሮግራሙንም መፈተሽ ካለበት ቁጭ ብሎ አውትሶርስም ካደረገ በራሱ አቅምም ውስጥ ያሉትን ችግሮች ከፕሮግራም አንጻር ከስትራቴጂ ከርዕዮተ ዓለም አንጻር የምነሱ ነገሮች ካሉ አባላት የሚያነሱ ከሆነ ይሄንን እንደገና መፈተሽ መቻል አለበት ብዬ አስባለሁ። ይሄንን መፈተሽ መቻል አለበት። ይሄ ብቻ አይደለም፣ ግምገማ ደግሞ የሚደረገው ከጦርነቱ ጀምሮ እስካሁን እስከ ፕሪቶሪያ አጠቃላይ ማለት ነው። አንዱ ይገምገም ያኛው አይገምገም ብሎ የሚገድብበት ሳይሆን ሁለቱም ነገሮች እኩል ተገምግሞ ተጠያቂነት የሚሰፍንበት አግባብ ፈጥረው ከዛ በኋላ አዲስ አመራር ስትራቴጂክ የሆነ አመራር ለማስቀመጥ ከፈለጉ ድርጅቱን አጠቃላይ የሚቀይሩም ከሆነ አባሉ ሳይበተንባቸው ሰው አባል ተስፋ ቆርጦ ወደ የንን ሳይሄድ ወደ አንድ ሀሳባቸውን ቢሰበስቡና ጉባኤያቸውን ከዛ በኋላ ቢጠሩ አይ ቲንክ ለትግራይ ህዝብ ፋይዳ የሚኖረው ይሄ ይመስለኛል። ማለት ይሄ አሁን ለአመታት ለምናምን ለወራት አይደለም መሆንም የሚችለው ማለት ነው። ምክንያቱም ይሄ ብልጽግና የሚፈልገው ህወሓት በዚህ ሁኔታ እየተዳከመ እንዲጠፋ አሁንም ቢሆን ቅድም አንተ እንዳልከው እንድንትን ነው የሚቆጥረው። በቃ ባለፈው ጠቅላይ ሚኒስትር እኮ ሲቀልድ ነበረ። እውነቱን ነው። ምንድን ያለው እንደ አንድ አንበሳ የሆነ አንበሳ ላይ የአንበሳ ተረት አምጥቶ ሲናገር ሰምታል ብዬ አስባለሁ። ቅንድቡን ነቅለናል ነው ምንድን ያለው? ቅንድቡን ነቅለናል፣ ከዚህ በኋላ አንበሳ አይደለም፣ የአንበሳ ምስል እንጂ አንበሳ አይደለም። ጎፈሩ አዎ፣ እንትኑን አንበሳ ይመስላል እንጂ ከዚህ በኋላ አንበሳ አይደለም እኮ ያለው። ይሄ አሁን እንደዛ ነገር እየታየ ነው። ስለዚህ ወደዛ ደረጃ ከመምጣታቸው በፊት ይህን ህዝብ ለአደጋ አጋልጠው እንደዚህ ሜዳ ላይ ከመበተናቸው ኃላፊነት በጎደለው መንገድ ማለት ነው፣ ሁለቱም ወገኖች እንትን ከማለታቸው በፊት ቢያንስ ገዱ አሁን ተጠጽቷል አይደለም? ገዱ አሁን ተጠጽቷል፣ እንደ ገዱ ህመም ተሰምቷቸው። ምክንያቱም እነ ገዱ ብቻ አይደለም በአንድ ሳይድ የምጠይቁ እነሱም አሉ እኮ አንድ ላይ ነበሩ እኮ ኢህአዴግ ነበሩ። ስለዚህ እነ ከአብይ አህመድ ጋር እኮ አብይ አህመድን እስከ ፒኤች ድረስ እንድማር የፈቀዱለት እኮ እነ ዶክተር እና አቶ ጌታቸው ናቸው እኮ አይደል? አቶ ጌታቸው ናቸው እኮ ለአብይ አብሮ የነበሩ ሲሰሩ
የአብይን ባህሪ ማንበብ አቅቷቸው ወይ ተስማምቷቸው ማለት ነው። በሰዓት ተስማምቷቸው ሲያሳስቃቸው ሲያጫውታቸው በስብሰባ ወቅት በሻይ ሰዓት ክራቫታቸውን እየነካካ ትከሻቸውን እየነካካ ገጭዬ ምናምን ስል ደብረጽዮን ጋር እየሄደ እየደባበሰ ሲያታላቸው እኮ እነሱ ናቸው ማንበብ ያቃታቸውና ህዝብ ያስገቡት እነሱ ናቸው እንጂ አንድ ምስኪን ንጹህ የመጠጥ ውሃ የሌላት የትግራይ እናት እኮ አብይ ምን ይሁን አታውቅም። ይሄ መከራ ይስከወርድባት ትናንት ወለሽ ችግሩን ለማባስ ቆም ብለው ማሰብ አለባቸው ነው። ህዋትን ቆም ብሎ ማሰብ ወደ አጠቃላይ ሁለቱንም ይሄኛው ይገምገም ያኛው ይገምገም የሚለውን ይሄ የመከተ ሰዓት የመከላከሉ ሰዓት ብቻ ሳይሆን ከመከላከሉ ጀምሮ እስከ ፕሪቶሪያ ድረስ እንዲገማገም ሌላ አካልም ጠርቶ ከቻሉ ማለት የፕሮግራም ለውጥ ካስፈለገ ለውጥ የሚፈልግ አካል ካለ አለበለዚያ እኮ አንተ እውነትም የድሮስ እንደዚህ ፓራዳይም ይዘህ በዚህ ዘመን አሁን አናሎግ ውስጥ ሆነ ማለት ነው አናሎግ ሲስተም ውስጥ ሆነ ዲጂታል ዘመን ውስጥ እንት ማለት ይከብዳል። ቢኮዝ አሁን እነሱ የቸገራቸው ከጊዜው ፍጥነት ጋር ውሳኔ መወሰንም እንትን ችግሯቸዋል ይመስለኛል። በቃ አባሎቻቸው ከጊዜው ጋር የመፍጠን ችግርም ያለ ይመስላል በህወሓት ውስጥ ማለት ነው። ሶ ይሄንን ነገር ቀርፈው ጉባኤውን ከዛ በኋላ ወደ አንድነት ህዝቡ አንድ ከሆነ እኮ ችግር የለውም እና እንደዛ ይመስለኛል። መልካም። ስለዚህ ወደ ወንድ ልመለስ በዚህ ጉዳይ ወንድ በዚህ ጉዳይ ሲመለስ ማለት ትግራይ ብዙ ሲቪክ ተቋማት አሉ፣ ፖለቲካ ፓርቲዎችም አሉ፣ ምሁራንም አሉ፣ እንዳጠቃላይ ደግሞ ህዝብም አለ። እንግዲህ አሁን ጠቅላላ ጉባኤ ማካሄድም ማዘግየትም በራሱ ከፍተኛ የሆነ ህዝባዊ ቀውስ የሚያስከትል ከሆነ ያዕቆብ የሚለው ከሁሉም በፊት ሁለቱ ኃይሎች በተለይ ህወሓት ውስጥ ሆነው የተከፋፈሉት የተለያየን አቋም የያዙ አካላት ቆም ብሎ ማሰብ አለባቸው፣ መረጋጋት አለባቸው፣ መስማማቸው ግምገማም መደረግ አለበት፣ ሂስም መደረግ አለበት። አሁን እየታዩ ባሉ ኢቨንቶች ላይ ብቻ ሳይሆን በአጠቃላይ እዚህ ደረጃ የደረሱበት መንገዱም ሂደቱም ውጤቱም ሁሉ በአንድ ላይ መታየት አለበት የሚለው አሳማኝ ነገር ነው። ነገር ግን ህዝቡ አሁን ካለበት እጅግ በጣም አደገኛ ከሚባል ቀውስ ለመውጣት ህወሓት እንደ ህወሓት ደግሞ መኖር አለበት። ምክንያቱም የስምምነቱ አካል ነው። ይህን ስምምነት መፈጸምም ማስፈጸምም ማስገደድም የሚችለው ህወሓትና ህወሓት ብቻ ነው። ሌላ የትኛውም ኃይል ከትግራይ ክልል መውጣት አይችልም። ከወጣም ምንም አይነት ስልጣንም ህጋዊነትም የለውም። ህዝቡ በአንድ በኩል ይሄን ማሳለበት ማለት ነው። ተቃዋሚም ሊሆን ይችላል፣ ደጋፊም ሊሆን ይችላል። ከየትኛውም ፖለቲካ ፓርቲ አባልነትም አመራርነትም ውጭ የሆነ ሊሆን ይችላል። ፖለቲከኛም ያልሆነ ሊሆን ይችላል። ይሄን መገንዘብ የሚገባው ይሆናል ብዬ አስባለሁ። ይሄ እንዳለ ሆኖ ደግሞ ትግራይ ክልል ውስጥ አዲስ አሳሰብ፣ አዲስ አመለካከት፣ አዲስ ለውጥ የሚፈልጉ የህዝብ አካላትም ካሉ ይሄ ሳይዘነጋ ደግሞ መታየትም አለበት። ይህን ለማድረግ ግን ከህዝቡ ምን ይጠበቃል? ከምሁራኑ፣ ከህወሓት ውጭ ካሉ ፖለቲከኞች፣ ፖለቲካ ፓርቲዎች፣ ሲቪክ ተቋማት፣ በአጠቃላይ ከህዝቡ ምን ይጠበቃል? እሺ፣ አመሰግናለሁ ታጁ። እጅግ አሳሳቢና አስቸጋሪ የሆነ ነገር በትግራይ ክልል አሁን በተፈጠረው በተለይም በህወሓት ውስጥ የተፈጠረው ነገር ትልቁ ስጋት የሚፈጥረው ችግር የሚፈጥረው ያው ቅድም ጠቅሼዋለሁ፣ ህዝቡና ክልሉ ያው ድርጅቱም ላይ ትልቅ አደጋ ነው የሚፈጥረው እና የሚያሳዝነው የትግራይ ህዝብ ለህወሓት ያልሰጠው ነገር የለም። በጣም ከሚያሳዝኑ ህዝቦች መካከል የትግራይ ህዝብ አንድ የፖለቲካ ቁማርተኞች መጫወቻ ከሆኑ ህዝቦች መካከል አንዱ ሁሌም እንደምለው የትግራይ ህዝብ ነው። የትግራይ ህዝብ ለህወሓት ያልሰጠው ምንም ነገር አይደለም። ምን አለ እስቲ ያልሰጠው? ውድ ህይወቱን ሰጥቷል፣ ራሱን ሰጥቷል፣ ልጁን ሰጥቷል፣ እምነቱን ሰጥቷል፣ ሀብቱን ሰጥቷል፣ ንብረቷል፣ ቤቱን ሰጥቷል፣ ዋጋ ከፍሎበታል። ለዘመናት ነው
ዛሬ አይደለም ከኃይለ ሥላሴ ጊዜ ጀምሮ ከተመሰረተበት ከ1967 ጊዜ ጀምሮ የትግራይ ህዝብ አጠቃላይ ኦቨርኦል በተለይ ክልል ውስጥ ያለው ውጪም ያለው ችግር ያለ ያወቀ ችግሩን ደብቆ አምቆ ሸፍኖ ልዩነቱን ደብቆ መሰረታዊ ልዩነት ያላቸው ለንገር በጥና 3 ፓርቲ ድርጅቱ ማል በተደረገው ክፍፍል ተተወዱ ሰዎች እጅግ ባስቸጋሪ ሁኔታ መተው ለክልላቸው ህዝብ ዋጋ አልከፈሉም አልሞቱም ትግሉን አልመሩም ህዝቡ ምንም የቀረው ነገር የለም ያለውን ሁሉ ሰጥቷል አሁን ህዝቡ አለ ማለት አይቻል አሁን ህዝቡ ይበቃዋል ህዋት በዚህ በቀረችው ስንፋስ ምንድነው ለመስጠት ተዘጋጀው ለህዝቡ ህዋት አሁንም ሌላ የጦርነት አዝማሚያ የሚያዘጋጅለት ሌላ ቁማር በህዝቡ ህይወት በህዝቡ ደም በህዝቡ አጥንት ሁሌ የጦርነት ድራማ ሁሌ የጦርነት ዘፈን ሁሌ ኤምበር ተጋደ ላይ ያለ የፍቅር ዘፈን ላይ ሳይቀር ጦርነት ክላሽ ያሳይ ተጋደ ላይ ወአ ተቃውኩስ ይታ በትግራይ በና በዳ በንጹሃን ህዝብ ወጣቱ ደም አጥንት መቀለድ ይፈልጋል አሁን ሁሉ ይሰጠው የሚተዘጋጀው ስለዚህ እኔ ምን መደረግ አለበት እንዳጠቃላይ ሁለቱም አንደኛ ጉባኤ ማድረግ የሚያስችለው ጉባኤ ማድረግ ከፓርቲው ግና ደንብ ውጪ ነው ጉባኤ ለማድረግ የሚያስችለው ድርጅታዊ ውሳኔም የለም ፎር ዛት ማተር ማለት ጉባኤ ለማድረግ የሚያስችለው ድርጅታዊ ዕቅና አልተሰጠው ይሄንን ዕቅና የመስጠት መብት ስልጣን ያላቸው ኮሚሽኑ ራሱን አለው ይሄ በሆነበት ሁኔታ የትኛውን ጉባኤ ነው ሊያደርግ ይችላል ይሄን ጉባኤ ያደረገ ማለት ከድርጅቱ አሰራርና መርህ ውጪ ነው ጸረ ዲሞክራሲ ስለዚህ ጉባኤውን ማድረግ የሚያስችል መሰረታዊ የፓርቲ ህግ የለም ይሄን ካደረገ ጸረ ዲሞክራሲ ነው እንድንመለስ ከአምና ጀምሮ ስምምነቱ ከተፈጸመበት ጊዜ ጀምሮ መንግስትም እንደ መንግስት የመንግስት ተቋማት አጠቃላይ ከዚህ ጋር የተያዙት የኢትዮጵያ ብሔራዊ ምርጫ ቦርድ ፍትህ ሚኒስትር እንዲሁም ጠቅላይ ሚኒስትር ጽህፈት ቤትም በየራሳቸው ባላቸው ስልጣን እንዲመልሱ ጥያቄ ሲቀርብ ቆይቷል። አሁን ከዛ የተነሳ አይደለም ወይ ጉባኤ ለማካሄድ የሚደረገው እንቅስቃሴ በመንግስት በኩል ብሎክ በመደረጉ በመከልከሉ ለማጓተት እንቅስቃሴ በመጀመሩ ያንን እነሱም በራሳቸው በኩል ለመቀልበስ የሚያደርጉት ጥረት አይደለም አይደለም ታጁ ሁለቱ የተለያዩ ናቸው ነው የሚለው ማለት ነው ምን መሰለህ ራሱ ፓርቲው ቁጥጥር ኮሚሽን የወሰነው ውሳኔ አለ መደረግ የለበትም የፓርቲው ነው የሚለው አሁን ቶ የመንግስትን የምርጫ ቦርድን ቶ በራሱ በፓርቲው የቁጥጥር ኮሚሽን በድርጅቱ በህዋት ፓርቲ በድርጅቱ ሁሉ የቁጥጥር ኮሚሽን የተወሰነው ውሳኔ ህዋትን ፓርቲውን ጉባኤ ማድረግ አያስችለውም ነው ለምን የቁጥጥር ኮሚሽኑ አዘጋጅ ነው የጉባኤ ስለዚህ ይሄን ጉባኤ ማድረግ አደጋ ስላለው ጉባኤው እንዳይደረግ ብሎ ከጉባኤው ራሱን አግሏል የምርጫ ቦርድ ምናም ጉዳይ አይደለም የውቅናም ጉዳይ አይደለም ሌላው የፓርቲው አመራሮች በየደረጃ ያሉ የዞን አባላት እና አመራር አካላት የፓርቲው የዞን አመራር አካላት እና አባላት በየደረጃው ጉባኤ ካደረጉ በኋላ ነው ጠቅላላ ጉባኤ የሚደረገው ሶ በየደረጃው ባላቸው የፓርቲው መዋቅር መሰረት ያስተላለፉት ውሳኔ አለ ጉባኤው እንዳይደረግ አሁን ባለንበት ሁኔታ ችግሮቻችንን ሳና ልዩነቶቻችንን ሳናጠብና ሳንፈታ ጉባኤውን ማድረግ እጅግ ትልቅ አደጋ አለው የሚለው ነው እንጂ የምርጫ ቦርድን አይደለም ይያልኳል የራሱ
ፓርቲ አባላትና አመራር አካላት በየደረጃው የወሰኑት ውሳኔ ጉባኤው ጠቅላላ ጉባኤውን ለማድረግ አያስችለው። ያን ካደረገ ስህተት ነው። የፓርቲው ህግና አሰራር ደንብ አይፈቅድለትም። ይህን ካደረገ ጸረ ዲሞክራት ነው ማለት ነው። ለምን ፈለገው ጉባኤውን ለማድረግ? ልክ እንደ 92ቱ ከፍተኛ የነበሩ ነባር አመራር ጓት ያጣው ተራማጅ የነበሩ መስራች አባላትን ያጣው አረጋዊ በርሄ የመሰሉትን እና አቦይ ፀሐይ ያልኩኝ እነ ጻድቃኔን ሌሎችም የፓርቲ አባላት በ1993ቱ የፓርቲው መሰንጠቅ ነው። የእነ መለስ እና ይሄኛው ኃይል ለሁለት ተሰንጠቁ። እጅግ ከፍተኛ አመራር የሆኑ ነባር ታጋዮች እና መስራቾች የፓርቲው መስራቾች ተወግደዋል። ያኔም ከአሰራርና መመሪያው ውጪ በሆነ አካሄድ ነው። እሱም እዛኔ የቁጥጥር ኮሚሽኑ ለሁለት ተከፍለው ነው መለስ የተወሰኑትን አሳምነው አደረ። የተወሰኑት እምቢ ብለው በአቋማቸው ጸንተው ባልተሟላ 50+1 በእርግጥ መለስ ህጋዊ ሽፋን ይሰጣል፣ እያንዳንዱ ነገር ያዘጋጃል። በፓርቲውም ብል በመንግስታዊም ምቹ ህጎችን ቀርጾ ነው ውሳኔዎች የሚያስተላልፈው። በዛ አይነት መልኩ ትንብላል። ሌላው አሁንም የህዝቡን ለከፍተኛ ተረጂነት እና አስቸጋሪ ሁኔታ እንዲጋለጥ ያደርገዋል። መልሶ እንዳያገግም እንዳይቋቋም ያደርገዋል። ሌላው ስርዓት አልበኝነትና እየተደረገው የወርቅ ምዝበራ ሌብነቱ ማት ቻይና ኮንጎያን እኮ ናቸው። ትግራይ ክልል ውስጥ ያሉ በተለያየ ክልል አካባቢዎች ናቸው። በእርግጥ በቤንሻንጉልጉልም በወለጋም በተለያዩ ቦታዎች ቻይናዎች ኮሙ ትልቅ ማሽን እንትን አድርገው ወርቅ ማዕድን ሲቆፍሩ ምናምን ነው። የተለያዩ ማዕድኖች እየተመዘበረ እኮ ነው ያለው። በተለያዩ በትግራይ ብቻ አይደለም አብቷል። ያ ሌብነት እንዲቀጥል ይደረጋል። ስርዓት አልበኝነቱ እንዲነግስ ይደረጋል። ልክ በየጠራራው ፀሐይ ሰው እየገደለ ማንም አይጠየቅበት ስርዓት ይፈጠራል። በዚህ ውስጥ ያኛው ኃይል የራሱን ጥቅም የማራመድ ሁኔታ ይመጣል። ከዛ የመካሰል ስለዚህ ምን መደረግ አለበት ወደም ብሎ ሲመጣ በዚሁ ሀሳቤን አጠናቅቃለሁ። ምን መደረግ አለበት የሚለው ሁለቱም አካላት ያቀረቡት የይገምገም ጉዳይ ቅድሚያ የሚሰጠው ጉዳይ ባይሆንም ሁለቱም አካላት የፕሪቶሪያው ስምምነት አፈጻጸምም ሆነ የፕሪቶሪያ ስምምነት ሂደትን መገምገም ካለበት ይገምገም። አሰሴም ታይም የጦርነቱ ችግር ፈጣሪዎች የጦርነት ሂደቱም ይገምገም። ሌላ አሁን ክልሉ ላይ ያለው ስርዓት አልበኝነት ጋር ተያይዘው ማን ያለው ሌላው ከሻቢያ ጋር ተያይዞ የድብቅ ግንኙነቱ ምናምን የሚለው ይገምገም። ይሄ ነው ግን ከዛ ውጭ መሰረታዊው እቁናውን በተመለከተ መቅደም ያለበት እቁናውን በተመለከተ በምክንያት ህጋዊ አግባብ ነው መመለስ የምንችለው በቅድሚያ፣ ከዛ ጉባኤውንስ እንዴት ነው ማካሄድ የምንችለው፣ የድርጅታዊውን አሰራርና ደንብ በጠበቀ መልኩ በየደረጃው ግምገማ አድርገን በየደረጃ ያሉ የአመራርና የአባላትን ውሳኔ ይሁንታ እና እውቅና ካገኘ በኋላ የኮሚሽኑንም እውቅና ካገኘ በኋላ ውሳኔ ጉባኤውን ማድረግ ይችላል። ህጋዊ እውቅናውንም ከሚመለከተው አካል ጋር በሚመለከተው አግባብ መፍታት ከቻለ እሱን ቅድሚያ ሰጥቶ መንቀሳቀስ በጋራ ነው ይሄዳል። በጋራ ነው የሚሆነው እንጂ ልዩነቱ አንደኛ የህወሓትን ድርጅት በከፍተኛ ሁኔታ እንዲዳከም ያደርገዋል። ሁለተኛ ለሌላ ኃይል እና መከፋፈል እንዲጋለጥ ያደርገዋል። ስለዚህ ይህንን ታሳቢ ማድረግ አለበት። ከሁሉ በላይ ግን የትግራይ ጉዳይ ከጉባኤውም ከየትኛውም ሁኔታ ቅድሚያ ተሰጥቶት እና ትኩረት ተደርጎ ሊታይ ይገባል እና ይሄ ከግምት ውስጥ ሊገባ ይገባዋል። ድርጅቱን ከዚህ በፊት የቀጠሙት የህልውና አደጋዎች አሉ። የቁጥጥር ኮሚሽኑም ደግሞ
የክልሉ ህዝብና አጠቃላይ ድርጅቱም አደጋ ውስጥ እንዳይገባ እሱም የራሱን ሚና ራሱን ከማቅለል ባሻገር ችግሩ ለመፍታትና እንዲፈቱ ለማድረግ የራሱን ጥረትና ርቀት መጓዝ አለበት የሚል ምልከታ ነው ያለኝ። ለዛሬው በዛሬው ፕሮግራማችን ላይ አጀንዳ በተመለከተ ይህን ያለኝ። መልካም ወንድማገኝ ያዕቆብ፣ ወደ አንተ ልመለስና ምናልባት በአምስት በስድስት ደቂቃዎች በተመሳሳይ መልኩ አሁን ላይ ወንድማገኝ ባነሳቸው ጥያቄዎች ዙሪያ ያለህን ሀሳብ አስተያየት ይታገል። እሺ፣ ያው እኔ በጣም የሚያሳስበኝ ከሁሉም በላይ የህዝቡ ሁኔታ በጣም ያሳስባል። የዚህ የተጎዳ ህዝብ እጣ ፈንታ አሁንም እየመጣ ያለው ስጋት በጣም አሳሳቢ ነው። በዋናነት ፕሪቶሪያ የፕሪቶሪያ ሰላም ስምምነት የሰላም ዋስትናም ነው፣ የትግራይ ህዝብ የሰላም ዋስትናም ነው እና በጣም ወሳኝ ነገር ነው፣ መጠበቅ ያለበት ነገር ነው። የፕሪቶሪያ ሰላም ስምምነት ውድቅ ተደረገ ማለት እሱ ካልተጠበቀ ጊዜያዊ መንግስት የሚባለውም ነገር የለም፣ ጊዜያዊ አስተዳደር የሚባለው ነገር የለም ማለት የፕሪቶሪያ ፕሮዳክት ነው። ስለዚህ ጊዜያዊ መንግስቱ መጠንቀቅ ያለበት የፕሪቶሪያውን ስምምነት እንዴት እጠብቃለሁ የሚለው ጉዳይ ላይ መጠንቀቅ ያለበት። ምክንያቱም ህወሓት ፈረሰ ማለት ህወሓት ተዳከመ ማለት እውቅና የለውም ማለት ስምምነቱ ፈረሰ ማለት ነው። ባጭር ቋንቋ ስምምነቱ ፈረሰ ማለት ጊዜያዊ መንግስት የለም ማለት ነው። ይሄ ነው። ስለዚህ ይሄ እንትን ይፈልጋል፣ ጥንቃቄ የሚፈልግ አንዱ በጣም መሰረታዊ ነገር ነው። የሰላምም ጉዳይ ነው። እንደገና የህዝብን ተቋሞች ከመጠበቅ አኳያ ብልጽግና የሚፈልገው የትግራይ ህዝብ ያለ ምንም ተቋም ቀርቶ ተጠያቂነትም እንዳይኖር ስለሆነ፣ አሁን አቅም ያለው ህወሓት ነው። ሌላ አካል ቢመጣ ብልጽግና ሊያስጠይቅ አይችልም፣ ያውቃል። ይሄንን በህዝቡ ላይ የተፈጸመው ወንጀል ወደ ህግ አስቀርቦ ማስጠየቅ የሚችል አቋምም አቅምም ያለው የለም። ይሄ መሬት ላይ ያለ ሀቅ እኮ ነው። ስለዚህ የህዝቡን ኢንስቲትዩሽኖች ማውደም የሚፈልግ ኃይል ጋር ይውደም፣ የፕሪቶሪያ ሰላም ህወሓትም ይጥፋ፣ ከዚያ በኋላ የብልጽግና ተጠያቂነትም አይኖርም፣ ጊዜያዊ መንግስትም አይኖርም እና ይሄ ቆም ተብሎ ሊታሰብ የሚገባ ጉዳይ ነው ብዬ አስባለሁ፣ ለህዝቡም የሚታሰብ ከሆነ ማለት ነው። ከዛ ምናልባት አንዳንድ ሰዎች ህወሓት ባይኖርም የጊዜያዊ አስተዳደሩ የሚኖር የሚመስላቸው ይኖራሉ ብዬ አስባለሁ። ያም አይነት አስተሳሰብ ካለ ህወሓት ባይኖርም የጊዜያዊ የጌታቸው ረዳ ጊዜያዊ አስተዳደር ይኖራል ተብሎ የሚታሰብ ከሆነ ይሄ የመጨረሻ የዋህነትም ስለሚሆን ይሄ የፕሪቶሪያ ሰላምነት ከመጠበቅ አኳያ ህወሓትን መጠበቅ የፕሪቶሪያ ሰላምነት መጠበቅ ማለት ነው። የፕሪቶሪያ ሰላም ስምምነት መጠበቅ ማለት ነው፣ ህወሓትን መጠበቅ ማለት ነው። ስለዚህ እሱ ስለተፈራረመ እኛ ሌላ የህወሓት እንትን ኖረውን አይደለም፣ ተፈራራሚ አካል ነው፣ ስምምነቱ እንዲኖር ነው እንጂ ህወሓት የትግራይ ህዝብ ነው እሱ ላይ ኃላፊነት ያለው። ስለዚህ አንድ ይሄ ነገር መታየት አለበት ብዬ አስባለሁ። ከዚያ ባሻገር እንግዲህ አሁን አንዳቸው አንዱም አሸናፊ ሆኖ የማይወጡበት ትግል ውስጥ ገብተው ሁለታቸውም ቅድም ነገልጫለሁ ተመሳሳይ አቅም ላይ ያሉት አንዱም የወሰነውን ማስፈጸም አይችልም፣ ጊዜያዊ አስተዳደሩም በታችኛው መዋቅር የወሰነውን ማስፈጸም አይችልም፣ ህወሓትም አሁን ጉባኤ ቢያካሄድ ማስፈጸም አይችልም ውሳኔው ነው። ስለዚህ ሁለቱም ተመሳሳይ እንትን ላይ ናቸው ያሉት፣ ኦልሞስት ተንሳፈው ነው ያሉት። ይሄ በሆነበት ሁኔታ ክፍፍል ባለበት ሁኔታ አንዱም አሸናፊ ሆኖ ሊወጣ የማይችልበት ትግል ውስጥ ገብተው እዛ ውስጥ ከሚዳክሩና የህዝባቸውን ህመም ከሚያራዝሙ ቆም ብለው አስበው የተሸከሙትን አደራ የተሸከሙትን ህዝብ ህመም በአይናቸው ፊት አይናቸው እያየ የፈሰሰው የህዝብ ደም ይሄ ገብቷቸው ይሄ እንግዲህ ይዟቸው ማለት ነው ቆም ብለው ቢያስቡና ድም እንዳልነው በፍረጃ መፈራረጅ በአካባቢያዊነት በቆሞ ቀርነት በይሁዳነት በድርጅት አፍራሽነት የሚባሉ ከፍረጃ ባህል ባሻገር ይሄን ወጥተው የሚለያዩበት መሰረታዊ የልዩነት ነጥቦች ምንድን ናቸው? ቤሲካሊ ውስጥ ያለው ኮር ልዩነት ፖይንቶች ምንድን ናቸው? ይሄ ላይ ላይ የሚገለጸው አይደለም። ከላይ ስልጣን ስለፈለገ ነው፣ ጠያቂነትን ስለሚሻሽ ነው የሚባሉት ይሄ ስቴትመንቶች ናቸው። ውጭ ላይ ያሉ ስቴትመንቶች ናቸው። ውስጥ ያለው ልዩነት ምንድን ነው? ኢንሳይድ ነው፣ መጨረሻ ላይ አስኳላው። ስለዚህ አስኳላው ላይ መሰረታዊ የልዩነት ነጥቦቻቸው ምንድን ናቸው በሚል ለህዝብ በደንብ አድርጎ ሁለቱም ማለት ነው ይህንን በደንብ ካሰረጹ በኋላ የህዝቡን አንድነት ካመጡ በኋላ አሁን ቅድሞ እንደምለው የህዝቡ አንድነት ከመጣ በኋላ ብልጽግና አሁን
ለነሱ ሰርት ለህዋ ሰርቲፊኬት ሰጣል ብሎ ማሰብ የዋህነት ነው። መቼም አይሰጥም አይሰጥም በራሱ ፍላጎት አይሰጥም። ይሄን መጠበቅ ማለት እኮ ዴ ይሄን መጠበቅ አብይ አህመድ አንተ ሰርቲፊኬት ሰጠኛል ብለ እንደተጠብቃል ተፈራርሞ እኮ የሚከለክል አካል እኮ ነው። አይሰጥም እቺ ጌማ እቺ ናት ቁማሯ አይሰጥም። ስለዚህ ምንድነው ማድረግ የሚችሉት? ባለፈው በአፍሪካ ህብረት ጉባኤ ላይ አንስተዋል ይሄን የህዋ ሰካ ህጋዊ ሰውነት የሚል በነበረው ግምገማ አለ በቅርቡ የነበረው ሰኔ ላይ ነው መሰለኝ ሰኔ ላይ ነው ተደረገው ላይ አንስተዋል። እዛ ጋ ብልጽግና ያለው ግራ ተጋብቷል። ብልጽግና ግራ ተጋብቷል። ትንሽ ጨቃጨቁና አሁን ለህዳር ተቀጥሯል። ህዳር እኮ አሁን ቅርብ ነው አይደል እንዴ? 3 ወር አካባቢ ይሆናል አይደል ነው ከዚህ 3 ወር አካባቢ ይሆናል ብዬ አስባለሁ። 4 ወርም አይበልጥም። ህዳር ላይ ነው የተያዘ። ስለዚህ አንደኛ መጀመሪያ በዚህ ጊዜ ውስጥ የህዝባቸውን አንድነት ቢያመጡ አንድ ቢሆኑ ከአንድ ተቋማቸው ጀርባ ቢቆሙ ማለት ነው በአንድነት እንደ ጌታቸው እንደ ደብረ ጽዮንም በአንድነት ከአንድ ተቋማቸው ጀርባ ቢሰለፉና አቅም ቢሆኑት በአፍሪካ ህብረት ፊት ቀርበው ሲከራከሩ ሲደራደሩ ራሱ ተጽዕኖ መፍጠር ይችላሉ። ተጽዕኖ ፈጥረው ብልጽግናው ላይ ተጽዕኖ ፈጥቶ ሳይወድ በግድ እንትሩን ሊሰጥ ይችላል ሰርቲፊኬቱ የነሱ አንድነት ከተመለሰ በኋላ። በተከፋፈሉበት ሁኔታ ግን ጉባኤ ብታካሄድም ባታካሄድም ለሱ ምቹ ሁኔታ መፍጠር ነው። ስለዚህ እኔ አንደኛው ነገር አሁን መሰመር ያለበት ምንድነው ብልጽግና እንትም ያደረገው ብልጽግና የኮሙኒኬሽን መዛባት አለ። ይሄን አንደርስታንድ ማድረግ ያስፈልጋል። የኮሙኒኬሽን መዛባት አለ መሰረታዊ ነገር ማለት ነው። የፕሪቶሪያው የሰላም ስምምነት እና የጊዜያዊ መንግስት አፈጣጠር ጋር ተያይዞ የመጣ የኮሙኒኬሽን መዛባት አለ። ያ ምንድነው? የፕሪቶሪያው የሰላም ስምምነት የተፈራረመው አካላት ህወሓትና የፌደራል መንግስት ብልጽግና አይደለም ህወሓትና የፌደራል መንግስት ሆነው ሳለ መነረው የሚገባቸው እነኛ አካላት ሆነው ሳለ አሁን ብልጽግና ምንድነው ያደረገው? ኮሙኒኬሽኑ ከጊዜያዊ መንግስት ጋር አደረገ። ከፍርማው ውጤት ጋር ነው ያደረገው። ከተፈራራሚው ከባለውሉ ጋር ሳይሆን ከፍርማው ውጤት ጋር ነው ኮሙኒኬሽን ያደረገው። እዛ ጋር ነው መዛባት የተከሰተው። ህወሓት ሳይድ ላይን ተደረገ ማለት ነው። ወደ ጎን ተተወ። ይሄንም ብሎ ነው ያደረገው ኮሙኒኬሽን ባት። እነሱም ይሄን መጀመሪያ አለማየታቸው አሁን ይሄ ክፍተት እንዳለ በደንብ ታውቆ ማለት ነው። ኢንሄረንት ነው በፍርማው ውስጥ ነው ያለው። በጊዜያዊ መንግስት አወቃቀርና ተቋጣሪ አለማስቀመጥ የኮሙኒኬሽን ስርዓት አለማበጀት መጀመሪያው ግልጽ የሆነ ማለት ነው። የኮሙኒኬሽን ስርዓት አሁን ለምሳሌ ህወሓትና የፌደራል መንግስት ከተነጋገሩ ፌደራል መንግስትና ህወሓት እየተገናኙ እኮ ጊዜያዊ መንግስት አቋም ማለት አይደል? በጋራ ያጸደቁትን መልእክት ለእንትን ማስተላለፍ ነው። በጋራ ለጊዜያዊ አስተዳደር በጋራ እነሱ ይገመግማሉ። በጋራ ደግሞ ይሄን ፈጽም አሁን እዚህ ጋር ደርሰናል ይሄን ፈጽም ብሎ ማረግ ቢችሉ መጀመሪያው የኮሙኒኬሽን ስርዓት እንደዚህ ቀጥተኛ ቢሆን ኖሮ ባይዛባ ኖሮ ውጤት ያመጣ ነበርና አሁንም ቢሆን ይሄን ስምምነት እንትን እንዳይስት ከስር የሚስተካከሉ ነገሮችን ይሄን አቅርቦ በአፍሪካ ህብረት በሶስተኛ ወገኖች በኩል እንትን እያደረጉ መሄድ አለባቸው ብዬ አስባለሁ። ግን የሚያሳዝነው ይሄ ህዝብ እንግዲህ ለዚህ ህዝብ ማዘን ነው። በቃ እዚህ ለትግራይ ህዝብ ማዘን ነው። አንዳንድ ፒክቸሮች ወደፊት ወደ አይኒስ ይመጣሉ። በዛ ሰዓት የምታያቸው የህዝቡ ሰቆቃ ምን የማያውቁ ህፃናት ባለፉት ከጦርነቱ በኋላም የተወለዱ ከጦርነቱ ጊዜም የተወለዱ እግራቸውን አጥተው እጃቸውን አጥተው ዛሬ በክራንች ሲሄዱ ማለት ነው የሶስት የአራት ዓመት የአምስት ዓመት የስድስት ዓመት ህፃን ማንም በተዝናናበትና ፒ እስከ ፒኤችዲ ተምሮ ስልጣን በያዘበት በተንደላቀቀበት በህዝብ ትከሻ ላይ በኢህአዴግ ስም ይህም ባደረገበት ምንም ምስኪን ህዝብ እንደዚህ ዋጋ ሲከፍል ማለት ነው አብይ እስከ ኮሎኔል ስለደረሰና ፒኤችዲ እስከ ፒኤችዲ እንግዲህ አልተማረም። በርግጥ ግን ፒኤችዲውን መሸቀል የሚችልበትን ከባቢ ፈጥረው ሲያበቁ እነጌታቸው አብሮ እንትን ሲያደርጉ ዛሬ ተመልሰው እንደገና ይሄን ህዝብ እንደዚህ በዚህ ለዚህ አደጋ ዳርገው ለዚህ ባልበላበት ዋጋ እንድከፍል ምንም በማያውቅ ትግሬ ነው በሚል እንድሳደድ ዋጋ እንድከፍል አድርገው ዛሬም እሱ ላይ ይሄን መከራ ይዞ መምጣት እኔ በእውነት ይሄ ሌላ ነገር ነው፣ ሌላ ደረጃ የሚታይ ነው። ይሄ የማይታያቸው ከሆነና ማሰብ አለባቸው ብዬ አስባለሁ። ይሄንን ይመስላል በእኔ በኩል። መልካም አመሰግናለሁ ያዕቆብና ወንድማገኝ። የተከበራችሁና የተወደዳችሁ ተመልካቾቻችን የዛሬው ዝግጅታችን ይህን ይመስላል። ዝግጅታችን ኦቢት ዳይል ይሰኛል። በዚሁ ዝግጅት ሀገራዊ ዓለም አቀፋዊና አካባቢ ጉዳዮችን እያነሳን ውይይት ምክክር ስፋ ያለ ዳሰሳ አለፍ ካለም ሙግትና ክርክር የምናደርግበት ዝግጅት ነው።
ዝግጅቱን መርጣችሁ ወዳችሁ ስለተከታተላችሁ ከልብ እናመሰግናለን። ሀሳብ አስተያየት፣ ጥያቄ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን ልታደርሱ ትችላላችሁ። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። ለነበረን ቆይታ ከልብ እናመሰግናለን። በያላችሁበት ሁላችሁም ሰላም ይብዛ።